እንዴት ናችሁ ውድ የሰገነት ሚዲያ ቤተሰቦች? ሁላችሁም በእያላችሁ በሰላማችሁ ይብዛልን። የሰይንሽ ልጅ ነኝ። እነሆ ዛሬም በአዲስ ስራ ተመልሰን ተገናኝተናል። ከዚህ በፊት እንደምናደርገው ከዛሬ ጀምሮ ለተከታታይ ጊዜያት የቆሰለ ፍቅር የተሰኘውን የረጅም ልቦለድ ትረካ አቀርብላችኋለሁ። እስከ መጨረሻው ድረስ አብራችሁ እንድትሆኑ በአክብሮት ጋብዛለሁ። አዳዲስ የሰገነት ሚዲያ ተከታታይ ተመልካች ካላችሁ ሰብስክራይብ አድርጉና ቤተሰብ ሁኑ። የምንለቃቸው ቪዲዮዎች ወዲያ ወዲያው እንዲደርሷችሁም የደወል ምልክቷን መጫን እንዳትረሱ። በእያንዳንዱ ቪዲዮ መካከለም ላይክ ማድረጉን እንደዚሁ እንዳትረሱ ለማለት እንወዳለን። የእናንተ ላይክ ማድረግና ሰብስክራይብ ማድረግ ለኛ ዝግጅት ማማር ትልቅ አስተዋጽኦ አለውና ሁላችሁም የበኩላችሁን እንድታደርጉልን በአክብሮት ጠይቃለሁ። አብራችሁን ሁኑ። የቆሰለ ፍቅር ደራሲ ፍሳ ተክሌ ተራኪ የሰይነሽ ልጅ የቆሰለ ፍቅር በሰገነት ሚዲያ ብቻ መጽሐፉ በሰኔ ወር 2005 ዓመተ ምህረት ተተመ የቆሰለ ፍቅር ክፍል 1 ውሾን ያንሳ ድርጊቶችና ትዝታዎች። አዎ ሁለቱም ያንድ ዘመን ክስተቶች ናቸው። ይሁን እንጂ ከድሜ አንጻር ሲታዩ ትዝታ ባንጻራዊነት ያው ነው ማለት ይቻላል። ድርጊት ከመቅስፈት ተጠናቆ ቢያልቅም ትዝታው ግን ድርጊት ፈጻሚው እስኪያልፍ ድረስ አብሮት ይዘልቃል። ለዚህም ነው ዘፋኙ አካል ቢገረጅፍ ሰውነት ቢጃጅም ትዝታ ያረጅም ሲል ያንጎራጎረው። ይህ ብቻ አይደለም፣ ለሰው ልጅ የላቀ ደስታን ሆነ መራር ሐዘንን የሚያላብሰው ከድርጊቱ ይልቅ ትዝታው ነው። ድርጊቱ ከመቅስፈት ቢያልፍም ጥሎት የሚያልፈው ሐዘን ወይም የሚፈጠረው ደስታ ግን ለዘመናት አብሮት ይቆያል። በወጣትነት ዘመናችን ከፍቅረኛችን ጋር ከምናሳልፈው ቀን ይልቅ ይበልጥ ደስታን የሚፈጥረው አልጋ ላይ ጋደም ብለን ቀን አብረን ስንሰማ የነበረው ሙዚቃ እየሰማን የምናሳልፈው የትዝታ ምሽት ነው። ሐዘን ሲሆንም እንደዚያው ነው። አባቶቻችን የእናትን ሞት ተከትሎ የሚመጣው መሪር ሐዘን አስመልክቶ በምሳሌያዊ አነጋገር የድንጋይ ላይ መቀመጫና የእናት ሞት እያደር ይቆረቁራል የሚሉት ለዚህ ነው። እንደ ማንኛውም የሰው ፍጡር ሁሉ እሱም ቢሆን ከዚህ የተፈጥሮ ሕግ ውጭ ሊሆን አይችልም። ያለፉ ድርጊቶች ምንም እንኳን ከተፈጸሙ ዓመታት ቢያልፉም እነሆ አሁንም ትዝታዎቹ ከላዩ ላይ እንደ ሙጫ ተጣብቀው ረፍት እየነሱት ነው። ምን እንደሚያደርጋቸው ግራ ገብቶታል። እንደ ልብስ ተወልቀው የሚጣሉ ወይም እንደ በሽታ በኪኒንና በመርፌ አሊያም በቀዶ ሕክምና የሚፈወሱና የሚወገዱ አይደሉም። ያኔ ወጣት በነበረበት ዘመን ቀን ከፍቅረኛው ጋር ያሳለፈው ድርጊት ትዝታ ከውስጡ ፈንቅሎ ካልወጣው እያለ ሲያስቸግረው እፎይ የሚለው ጓደኞቹን አግኝቶ ሲተነፍስ ብቻ ነበር። እሱን አሁን እያስጨነቀው ያለ ትዝታ ግን በዓመታት ውስጥ የተፈጸመ ድርጊት ትዝታ ነውና እንደዚህ በቀላሉ አውርቶ የሚገልጸው አይደለም። ላውራ ቢል እንኳን ይህንን ረዥም ታሪክ ሳይሰለች ቁጭ ብሎ ለማዳመጥ ውድ ጊዜውን የሚሰዋ ሰው ማግኘት ያዳጋች ይሆናል። ከዚህም በላይ ደግሞ ያን ያለፈ ታሪክ ማውራት ማለት በራስ ላይ ሌላ ስቃይና ሌላ ችግር መፍጠር አድርጎ ስለሚመለከተው እንኳን እሱ ሊያወራው ቀርቶ ሌሎቹም ሲያወሩ ላለመስማት ይሸሻል። ሌላው ቀርቶ በውስጡ ሆኖ ታሪኩን ጻፈው ተርከው የሚለውን ውስጡ የተደበቀና ሊፈነዳ የደረሰ ስሜቱንም ጭምር አምቆ ውሾን ያነሳ ውሾ ይሁን ብሎ እነሆ ለዓመታት ተለጉሞ ቆየ። ዛሬ ግን ሁኔታዎች በዚህ ሊቀጥሉ አልቻሉም። ስሜቱን ከዚህ በላይ አፍኖ ማቆየት ከማይችልበት ደረጃ ላይ ደረሰ። ታሪኩን ማውራት ቢከብድም መጻፍ ግን ይቻላል። ስለዚህ የተሻለው አማራጭ ይሄው ነበርና ጊዜውን ሳያጠፋ የሚጽፍበትን እስክሪብቶና ወረቀት ፈልጋ ተነሳ። ይህ ታሪክ ለመተረክ እንደሚከብድ ሁሉ ለመጻፍም ቢሆን በትንሽ ወረቀት ላይ ተጽፎ የሚያልቅ አይደለም። ስለዚህ ብዛት ያለው ወረቀት የያዘ ደብተር ማግኘት ነበረበት። ቁም ሳጥኑን ከፍቶ አባቱ ካስቀመጧቸው ትላልቅ መዛግብት ውስጥ የቱን መጠቀም እንደሚችል መምረጥ ጀመረ። መጀመሪያ ያነሳው አባቱ ማስታወሻ የሚይዙበት ትልቅ መዝገብ ነበር። በመዝገቡ ውስጥ ምንም ያልተያዘ መረጃ አልነበረም። የጋብቻ ቀን፣ የልጆች የልደት ቀን፣ የመታወቂያና የመንጃ ፈቃድ ቁጥር፣ ከመጽሐፍ ቅዱስ ውስጥ ተለቅመው የወጡ ሃይማኖታዊ ትምህርቶች ወዘተ የተጻፉበት ሲሆን በውስጡ ብዛት ያላቸው የተለያዩ ደረሰኞችም ተቀምጦበታል። ይህንን መዝገብ መጠቀም አይችልም።
ሌላኛውን አነሳ። ያው በአብዛኛው መጣቀም ይችላል። ይመስገብ አባቱ እንደዛሬው ምለው ሳይቆሙ በፊት ብድር በሚያበድሩበት ወቅት ተበዳሪውን የሚያስፈርሙበት መዝገብ ነው። ገንዘቡ ተመላሽ ሲደረግ ወረቀቱ ተቀዶ ስለሚጣል ከውስጡ ብዙ ገጾች ተገንጥሏል። እግረ መንገዱን የተገነጠሉ ገጾችን ብዛት ቆጠራቸው 52 ናቸው። አባቱ ለ52 ሰዎች ብድር የሰጡት በስንት አመታት ውስጥ ይሆን? ይህ ራሱን የቻለ ትዝታ ነው። ታሪኩን ለመጻፍ ማንንም ሊረብሸው የማይችልበትን ቦታ ማግኘት ነበረበት። አውጥቶ ወርዶ በመጨረሻም ከቤታቸው ጀርባ የተጣለውን አሮጌ ጠረጴዛ መኝታ ቤት ውስጥ አስገባ። የመኝታ ቤቱን በር ከዘጋ በኋላ የማይጠቀምበትን ትርፍ ትራስ አምጥቶ ወንበሩ ላይ አድርጎ ተቀመጠበት። ይህ ታሪክ በአንድ ቀን ተጽፎ የሚያልቅ ታሪክ ሳይሆን ቀናትን ብሎም ወራትን ሊፈጅ ይችላል። ስለዚህ የሚመች መቀመጫ መኖሩ የግድ ነው። መዝገቡን ጠረጴዛው ላይ ካስቀመጠ በኋላ ገለጠው። በመጀመሪያው ገጽ ላይ ያለው አባቱ ለማበደር አስበው ያዘጋጁት ነገር ግን ማበደር በማቆማቸው የተነሳ ሳይጽፉበትና ሳይፈርሙበት የተቀመጠ ቅጽ ነበር። አነበበው። እኔ አቶ ዳሽ ከአቶ ዳሽ ላይ ብር ዳሽ የተበደርኩ ሲሆን ይህንንም ገንዘብ በዳሽ ጊዜ ውስጥ ልመልስ፣ ነገር ግን በወቅቱ ካልመለስኩ እዳይን ከፍዬ ለመንግሥት 10% ቅጣት ልከፍል ወድጄ መስማማቴን በተለመደው ፊርማዬ አረጋግጣለሁ። የወሳጅ ስምና ፊርማ፣ የአበዳሪ ስምና ፊርማ፣ በወቅቱ የነበሩ ማኞች ስምና ፊርማ ይላል። ይህንን አንብቦ ሲጨርስ ከልቡ ሳቀ። የሳቀው በሁለት ምክንያት ነበር። አንደኛው አባቱ ተበዳሪው ሲመጣ ሳይጉላላ በቀላሉ ስሙንና የብር መጠኑን ብቻ በመሙላት ፈጣን አገልግሎት የሚያገኝበትን ቅጽ አስቀድመው ማዘጋጀታቸው ሲሆን፣ ሌላኛው አባቱ ብድር ከማስመለስ ባሻገር የገቢዎች መስሪያ ቤትንም ሥራ ደርቦ መስራታቸውን በማየቱ ነበር። አሻፈረኝ ባይ ሲያጋጥም እሳቸው በሰጡት ብድር መንግሥት ምንም ሳይለፋ 10% ቀረጥ ይወስዳል። ይህንን ያልተፈረመበት ቅጽ ቀዶ ከጣለ በኋላ ለመጻፍ ተዘጋጀ። ዳግም እነዚያ የደበቃቸውን ብዕሮች ሊያነሳ እነዚያ መፈክር ሲጽፉና በስቴንስል ላይ ኢህአፓን የሚያወድሱ ጽሑፎችን እየቀረጹና በሳጥን ማባዣ ላይ እያባዛ ሲያሰራጩ የነበሩ እጆቹን ሊዘረጋ ወሰነ። ግን ምን ብሎ እንደሚጀምር ግራ ገባው። ትዝታውን ለመጻፍ በትዝታ ወደ ኋላ መመለስ ነበረበት። የታሪኩን መጀመሪያ ለማስታወስ ሞከረ። ከብዙ ማውጣትና ማውረድ በኋላ አስታወሰ። ቀጣዩ ጭንቀቱ እንዴት ታሪኩን ከፋፍሎ እንደሚያስፈር ነበር። በቁጥሮች ሊከፋፍሎ ሞከረ፣ ግን ቀልቡን ስላልሳበው ተወ። የተሻለው በርዕስ ከፋፍሎ መተረክ ነበርና ከወረቀቱ አናት ላይ ግጥምጥም የሚል የመጀመሪያ ርዕስ አሰፈረ። ከዚያም መጻፍ ጀመረ። ግጥምጥም። ተሾመ ከቤታቸው ፊት ለፊት ለቤት ግንባታ ታስቦ በተከመረው ድንጋይ ላይ ብቻውን ቁጭ ብሎ በሁለት እጆቹ ጉንጮቹን ይዞ ይተክዛል። ይህ የድንጋይ ክምር ተሾመና ጓደኞቹ በላዩ ላይ ተኮልኩለው ተቀምጠው ያዩትን ፊልምና የሰሙትን ተረት እያወሩ የሚዝናኑበት ቦታ ነው። ተሾመና ጓደኞቹ በማያውቁት ቋንቋ የተሰሩትን ፊልሞች አይተው ከወጡ በኋላ ላላዩት ጓደኞቻቸው እንቅስቃሴውን በእጅና እግራቸው ጭምር እያሳዩ ሲተርኩ መስማት እጅግ የሚመስጥ ነው። ያለማጋነን ራሳቸው ፊልሙን የሰሩት ሰዎች ተገኝተው ለማዳመጥ እድል ቢያገኙ ፊልማቸው እጅግ ተሻሽሎ እንደተሰራ በመሰከሩ ነበር። ዛሬ ግን ተሾመ እዚህ ድንጋይ ላይ የተቀመጠው ይህንን ትረካ ለመስማት አሊያም ለመተረክ አልነበረም። ይልቅ ባልተለመደ መልኩ ብቻውን ይተክዝበት ይዟል። በሐሳብ ከመመሰጠው የተነሳ አባቱ አጠገቡ ደርሰው ቆመው ሲያዩት እንኳን ልብ አላላቸውም ነበር። የአባቱ አቶ ማስረሻ በልጃቸው ያልተለመደ ባህሪ ተገርመው ትክ ብለው ሲያስተውሉት ከቆዩ በኋላ በመጨረሻም በቤት ስሙ ጠርተውት ነይዘው አቦሽ አትተክዝ፣ የምታስበው ለልጆች ከሆነ በድላቸው ያድጋሉ በማለት አፊዘውበት አለፉ። ከሰመጠበት የትካዜ ባህር ውስጥ ወጥቶ ፈገግ በማለት ለአባቱ ቀልድ ቃላት አልባ ምላሽ ሰጠ። ፈገግ ያለመሰለው እንጂ አባቱ ግን ያገጠጠ ነበር የመሰላቸው። የተሾመ አባት አቶ ማስረሻ ማንደፍሮ ሃይማኖታቸውን አጥባቂ ከመሆናቸውም በላይ ፈሪያ እግዚአብሔር ያደረባቸው በመሆናቸው የተነሳ በሰፈር ውስጥ በጣም የተወደዱ ናቸው። ሰው ሲቸግረውና ሲታመም ከጎረቤት ሁሉ በፊት ቀድመው የሚደርሱ እሳቸው ናቸው። ለተቸገረ ሁሉ መስጠት ያረካቸዋል። ተሾመ አባቱ ካጠገቡ ራቅ እንዳሉ በሁኔታው ተገርሞ ራሱን ጠየቀ። ምን እንዲያደርገኛል?
ካልጠፋ ጓደኛ ለምንድን ነው ለነሱ እንዲህ የምትጨነቀው? ጓደኛ ቢሄድ ጓደኛ ይተካል በማለት ራሱን ለማጽናናት ሞከረ። ይህንን ይበል እንጂ በድጋሚ መተከዙ ግን አልቀረም። እርግጥ ሁኔታዎች በፍጥነት እየተለዋወጡ እንደመጡ ለተሾመ በግልጽ ታይቶታል። በግልጽ አልታያለው ግን ለለውጦቹ መንስኤ የሆነው ከመጋረጃው በስተጀርባ ያለው ምክንያት ነው። ቀደም ሲል የጓደኞቹ ሁሉ የጓደኝነት ማዕከል እሱ ነበር። አብሮ አደግ የሆኑትና ከሌላ አካባቢ የመጡት ጓደኞቹን ያጣመረው እሱ ነው። ሁሉም እሱን እያሉ መጥተው ነው ዛሬ እርስ በርሳቸው ጓደኛሞች ለመሆን የበቁት። ያኔ ሁሉም ሰው የልብ ጓደኛ ስለነበር ሁሉም ምስጢር ካላቸው የሚያወሩት ለሱ ነበር። ዛሬ ግን በእርግጥም ሁኔታዎች ተለዋውጧል። አየለና ዓለሙ ከወትሮው ለየት ባለ መልኩ በተደጋጋሚ እየተጠራሩ እርስ በርሳቸው ፈልጌ ነበር እየተባባሉ ጥለውት ማንሾካሾክ ከጀመሩ ሰነባብተዋል። ሌላው ቀርቶ ከስሩ የማይጠፋው አፈወርቅ እንኳን ሳይቀር ከእርሱ ጋር ያለውን ጓደኝነት ቀንሶ ውሎ ከናየለ ጋር ሆኗል። ሁሉም ጓደኞቹ ብቻውን እየተውት ተያይዘው መሄዳቸው አንድ ነገር ሆኖ ተሾመን ግን ይበልጥ ግራ ያጋባው ከኔ የሚደብቁት ምን ሚስጥር አግኝተው ነው ያገለሉኝ ለሚለው ጥያቄ የሚያረካ መልስ ማግኘት አለመቻሉ ነበር። ይህም ሁኔታ እየተደጋገመ ሲከሰት ሲያይ እየከፋውና ብቸኝነት እየተሰማው ወጣ። ለአንዲት ደቂቃ እንኳን ተለያይተው የማያውቁ ጓደኛሞቹ እንዳልነበሩ፣ ዛሬ ግን እሱን አግልለው ቀጠሮ አለብኝ የሚል ተደጋጋሚ ምክንያት እያቀረቡ መሄዳቸውን ሲያይ ተነጫናጭ ሆነ። ከሰፈሩ ርቆ እየሄደም ከሌሎች ሰፈር ልጆች ጋር መዋልን እያዘወተረ መጣ። ተሾመ የሁኔታዎችን እንዲህ በፍጥነት መለወጥ ሲያይም እናቱ አዘውትረው ሲመክሩት የነበረው ነገር የደረሰ መሰለው። የተሾመ እናት ወይዘሮ አስካለብ ያድግልኝ ይባላል። ጠይምና የደስደስ ያላቸው ናቸው። ተሾመ በብዙ ነገሩ ከእሳቸው ጋር ይመሳሰላል። የፀጉሩ ሉጫነትና መሳሳት፣ የአፍንጫው ደፍጣጣነትና መለለው ቁመቱ ከእናቱ የወረሰው ነው። ከወደ ትከሻው ጎበጥ ማለቱና የሰውነቱ ግዙፍነት ግን ከአባቱ የወረሰው ሳይሆን አይቀርም። ጓደኞቹ የተሾመን መልክ ቀለል ባለ አገላለጽ ሶስቱ ጣዎች እያሉ ይጠሩታል። ጎባጣ፣ ደፍጣጣና መላጣ ለማለት ነው። በእርግጥ ተሾመ መላጣ አልነበረም። ነገር ግን ከፊት ለፊት እየሳሳ በራነት የጀመረው ፀጉሩ ወደፊት ሙሉ በሙሉ መመለጡ አይቀርም እያሉ ጓደኞቹ ሲያሟርቱበት እንጂ እንዲያውም አፈወርቅ ይህንን በተጋነነ መልኩ ሲገልጸው ከአንድ ከአስር ዓመት በኋላ የተሾመ ፊት የሚጀምረው ከማጅራቱ ይሆናል። ያኔ ታዲያ ተሾመ ፊቱን ታጠበ ማለትና ጭንቅላቱን ታጠበ ማለት ልዩነት አይኖራቸውም እያለ ያፌዝበታል። ፀጉር ሙሉ በሙሉ ተመልጦ ጭንቅላቱ ሁሉ ፊት ይሆናል ለማለት ፈልጎ ነበር። የተሾመ እናት ደግና አፍ የማያዘጉ ተጫዋች እናት ናቸው። ይህንን ባህሪ ልጃቸው ከእርሳቸው ወርሷል። ተሾመ እንደ እናቱ ተጫዋችና ቀልደኛ ስለነበር ሁሉም ሰው ከእሱ ጋር ማውራት አይሰለቸውም። ሌላው ቀርቶ በእርሳቸው እየቀለደ መሳቂያ መሳለቂያ የሚያደርጋቸው ጓደኞቹ እንኳን ሳይቀሩ በአነጋገሩ እየሳቁ ይዝናኑ ይሆናል እንጂ ተቀይመውት አያውቁም። የተሾመ እናት ከሁሉ ጋር ተግባቢ ይሆኑ እንጂ በትዳራቸው ግን ደስተኛ አልነበሩም። አባቱ አቶ ማስረሻ ደሞዛቸው አነስተኛ ከመሆኑም በላይ ከዚያቸው ብሶም እየጠጡባትና ጓደኞቻቸውን እየጋበዙባት ስለሚጨርሷት ለወይዘሮ አስካለ ትዳር የሲኦል ኑሮን ይመስላል ቢባል አልተገነንም። ከዚህ ብሶ ዘወትር ማታ ማታ ባለቤታቸውን ከየመጠጥ ቤቱ እየጎተቱ ወደ ቤት ማስገባት የዕለት ተግባራቸው ሆነ። ከዛሬ ነገ ይሻል ይሆናል በማለት በቤተ ዘመድና በጓደኛ አስመክሯቸው፣ ነገር ግን ለተወሰነ ቀናት በጊዜ መግባት ይጀምሩና ተመልሰው ወደ ተለመደው ተግባራቸው ስለሚመለሱ ተስፋ ቆረጡ። በመጨረሻም ተሾመ የሶስት ዓመት ሕፃን ልጅ እያለ እሳቸውን ፈተው የራሳቸውን ትግል የተሞላበት ኑሮ ለመኖር ቤት ተከራይተው ጠላ በመሸጥ ሕይወትን ሀብለው ጀመሩ። ወይዘሮ አስካለ ለተወሰኑ ዓመታት በብቸኝነት ከቆዩ በኋላ ሌላ ባል አግብተው ልጆች ወለዱ። የተሾመ አባትም ሌላ ሚስት አግብተው ተሾመን ማሳደግ ጀመሩ። የተሾመ እንጀራ እናት ተሾመን እንደ ልጃቸው ተንከባክበው ማሳደግ ጀመሩ። ተሾመም እንጀራ እናቱ አንዲት ቀንም አስከፍተው ስለማያውቁና ከልጆቻቸው እኩል ፍቅር ለግሰው ስላሳደጉት እንደ ወላጅ እናቱ የሚያየው እሳቸውን ነበር። ወይዘሮ አስካለ ልጃቸው በጥሩ ሁኔታ እያደገ እንደሆነ ቢያውቁም ናፍቆት ግን ሁሌም አብሯቸው ስለነበር ለልጃቸው ማሰባቸው አልቀረም። ነገር ግን ምንም ቢወተውቱም ልጃቸው ሊቀርባቸው አልቻለም። ቢያንስ ሲገባና ሲወጣ አይኑን ለማየት እንዲያመቻቸው በማለት ከሰፈሩ ርቀው ላለመሄድ ወሰኑ። በዚህም የተነሳ ሁልጊዜ ቤት የሚከራዩት ከነተሾመ ሰፈር ሳይርቅ መንገድ ዳር ያለ ቤት መርጠው ነበር። ተሾመ ተወልዶ ያደገበትንና አሁንም እየኖረ ያለው አዲስ አበባ ውስጥ ከፍተኛ 4 ቀበሌ 35 ውስጥ ነው። ሰፈራቸው በተለምዶ ማዞሪያ እየተባለ ይጠራል። ይህ ቦታ ከአብነት ሆቴልና ከአዲሱ ከኮካኮላ ፋብሪካ መሃል የሚገኝ ቦታ ነው።
ማዞሪያ እየተባለ የሚጠራው ካብነትም ሆነ ከአዲሱ ኮካኮላ ፋብሪካ ለሚመጣ ሰው ወደ አማኑኤል ቤተክርስቲያን ለመሄድ ከፈለገ የሚታጠፍበት አደባባይ ይህ በመሆኑ ነው። አዲሱ ኮካኮላ ተብሎ የሚጠራው የቀድሞው ኮካኮላ ፋብሪካ ወደዚህ ከመዛወሩ በፊት ከጆንስ ሃንሰን እና ልጆቹ ዝቅ ብሎ ፈረሰኛ እየተባለ ከሚጠራው ፖሊስ ጣቢያ ጎን ይገኝ ስለነበረ ነው። ታዲያ የተሾመናት ብዙ ጊዜ ቤት የሚከራዩት ከማዞሪያ ከፍ ብሎ ወደ አብነት በሚወስደው መንገድ ዳር ላይ ያለ ቤት መርጠው ነበር። ብዙን ጊዜ የተሾመ ሲኒማ አዲስ ከተማ ወይም ሲኒማ ራስ ገብቶ ፊልም ለማየት በዚህ በኩል በጓደኞች ተከቦ ቢያንስ በሳምንት አንዴ ወይም ሁለት ጊዜ በበራፋቸው ላይ አልፎ መሄዱ ስለማይቀር የፊት ለፊቱን በር ገርበብ አድርገው አይኑን ለማየት መጠባበቅ የዘወትር ተግባራቸው ነበር። በተቃራኒው ተሾመ እናቱ ካዩት ናግባና ሻይ ጠጥተት ይዳለ በማለት ከሲኒማ ቲኬት መቁረጫ ሰዓት እንዳያስረፍዱበት በመፍራት እንዳያዩት መንገድ ተሻግሮ ይሄዳል። በዚያ ደግ ዘመን አንድ ብር ያለው ሰው በ50 ሳንቲም ከቀይ ስርና ድንች ቅቅል የተሰራውን ምሳ በልቶ በተረፈው 50 ሳንቲም 3 ፊልም አይቶ ይመለሳል። ይሁን እንጂ ብር መኖሩ ብቻ ፊልም ለማየት በቂ አልነበረም። በተለይ ቅዳሜና እሁድ ተመልካቹ ብዙ ስለነበር አብዛኛው ሰው ትኬት አልቆም ወደ ቤቱ ይመለሳል። ትኬት ለመቁረጥ የግድ የከተማ ልጅ መሆን ይፈልጋል። ያኔ ወረፋ የሚባል ነገር አልነበረም። ተከፍቶና ተደባድቦ ትኬት ማግኘት የሚችለው ጉልበት ያለው ብቻ ነበር። እነተሾመ ግን ትኬት አልቆ ካልደረሱ በስተቀር ሲኒማ ሳያዩ ተመልሶ አያውቁም። የፈለገ ያህል ሰው ቢኖር አፈወርቅን እንደምንም ተጋግዘውና ተሸክመው የሰው ጭንቅላት ላይ ካጋደሙት አፈወርቅ ያለምንም ጭንቀት በሚጋፉት ሰዎች ጭንቅላቶች ላይ እየተንፈላሰሰ ሄዶ ትኬት ቆርጦ ይመለሳል። በሆዱ እየተሳበ በሰው ጭንቅላት ላይ ሲሄድ ከመሸከም ውጭ ለመነጫነጭ ወይም ለመማታት የሚሞክር ሰው የለም። ይህንን የሚሞክር ካለ አፈወርቅ በእግሩና በእጁ ወደ ታች ጭንቅላታቸውን ስለሚማታ ያለው አማራጭ በሰላም መሸከምና ለነሱም ትኬት እንዲቆርጥላቸው መለመን ብቻ ነበር። ታዲያ የተሾመናት ልጃቸው እሳቸው ቤት ጋር ሲደርስ ላለመታየት በማለት መንገድ ተሻግረው ሲሄድ ድንገት ካዩት ይጠሩትና እኔ እንዳላይህ ብለህ ነው ተሻግረህ የምትሄደው? እንግዲህ የለም አይንህን ካየሁት ይበቃኛል ብለው ያሰናብቱታል። ታዲያ ሁልጊዜ ምክንያት አድርጎ የሚያቀርባቸው ከመንገድ ዳር ተኮልኩሎ የሚጠብቁትን ጓደኞቹን እያሳየ አይ ማዬ ከጓደኞቹ ጋር ሲኒማ ለመግባት እየሄድን ስለሆነ ቸኩዬ እንጂ አንቺ እንዳታይ መደበቂ አይደለም ባይሆን ነገ እመጣለሁ በማለት ሰበብ ፈጥሮ ይሄዳል። ነገ ግን እንደማይመጣ እናቱም ሆነ እሱ ያሰምሩ ያውቁታል። እናትየው ሁልጊዜ ልጃቸው ከተለያዩ ጓደኞቹ ጋር ተያይዞ ላይና ታች ሲል ሲያዩ እውነተኛ ጓደኛው የቱ እንደሆነ ለመለየት ግራ ስለገባቸው አንድ ቀን ቤት ውስጥ ምሳ እየበላ ያለ ዛሬ የደረሰ የመሰለውን ምክራቸውን ጣል አደረጉለት። ስማ ልጄ ጓደኛ አታብዛ፣ ብዙ ጓደኛ ያለው ሰው ጓደኛ የለውም ነበር ያሉት። በወቅቱ ተሾመ እናቱ ማለት የፈለጉት አልገባውም ነበር። ዛሬ ከብዙ ዓመታት በኋላ ትርጉሙን ሲረዳ ደደብ ነኝ፣ አህያ ነኝ በማለት ራሱን ሰደበ። ተሾመ ነገር ቶሎ የማይገባው ሰው ሲያጋጥመው አፉ ላይ ቀድሞ የሚመጣው ስድብ አህዬ የሚለው ነው። ለዚህ መነሻው ደግሞ ቀደም ሲል የሰማው የአህይትና የጦጢት ተረት ነው። የዱር አራዊቶችና የቤት እንስሳት እሁድ እሁድ ጧት የረፍት ቀናቸው ስለሆነ ጊዜያቸውን የሚያሳልፉት የጦጢትን ተረት እየሰሙ ነበር። ጦጢትም በየሳምንቱ ሳታቋርጥ አስቂኝ ተረቶችን እያዘጋጀች እየመጣች ታወራቸዋለች። እንደተለመደው አንድ እሁድ ዕለት እንስሳቱ መሬት ላይ ተሰብስበዋል። ጦጢት ድምጿ እንዲሰማና ራሷን ከጥቃት ለመከላከል እንዲያመቻት በማለት ዛፍ ላይ ሆና የሚያስቁ ተረቶች አወራችላቸው። ተረቶቹን ሲሰሙ ሁሉም እንስሳቶች በጀርባቸው ተኝተው እግራቸውን ወደ ላይ ሰቅለው እያወራጩ ከልባቸው ሳቁ። ሁሉም በዚህ መልኩ እየሳቁ ቢሆንም አህይት ግን ኮስተር ብላ ከቆመችበት ንቅንቅ ሳትል ቀረች። በዚህ መልኩ ሌሎቹ እንስሳት እየተሳሳቁ አህይትም ኮስተር እንዳለች ወደ የቤታቸው ሄዱ። በሳምንቱ የጦጢትን ተረት ለመስማት እንስሳቱ እንደተለመደው ሲመጡ አህይት በተሯ ከልቦ እየሳቀች መጣች። እንስሳቱ ምን እንዳሳቃት ለማየት ግራና ቀኝ ቢያስተውሉም ምንም የሚያስቅ ነገር አልነበረም። የአንበሳም በመገረም መልክ ምን አግኝተሽ ነው እንዲህ የምትገለፍጭው በማለት ኮስተር ብሎ ጠየቃት። አህይትም ሳቋን መቆጣጠር እየተሳናት አይ ጦጢት፣ የዛሬ ሳምንት ያወራቸው ተረት አስቆኝ ነው በማለት መለሰችለት። ተሾመ ይህ ተረት ትዝ ሲለው አህይት ከሱ እንደምትሻል አድርጎ ወሰደው። አህይት ጦጢት ያወራችው ተረት የገባት ከሌሎች እንስሳት በሳምንት ዘግይታ ነው። እሱ ግን እናቱ የተናገሩት ነገር የገባው ብዙ ዓመታት ዘግይቶት ነው።
እናትየው ማለት ይፈልጉት ሌላ ሳይሆን ብዙ ጓደኛ ሲኖርህ አንደኛው የዚያኛው ጓደኛ ሲልህ ሌላኛው ደግሞ የሌላኛው ጓደኛ ነህ ብሎ ስለሚያስብ በመሃሉ አንተ የማንም ጓደኛ ሳትሆን ትቀራለህ ማለታቸው ነበር። ኖዛሬ የሆነ ያለውን ነገር ሲያስተውል እናቱ የተነበዩት ነገር የደረሰ መሰለው። ግን አልነበረም። የዋለ ሲያድር ሁሉም ነገር ግልጽ ሆነለት። አንድ ቀን አየለ የተሾመ የጠፋ የሚለው ጭቅጭቅ ሲበዛበት ሳይሆን አይቀርም ደርግን አውርዶ ህዝባዊ መንግስት ለመመስረት የሚታገል አንድ ኢህአፓ ወይም የኢትዮጵያ ህዝባዊ አብዮታዊ ፓርቲ የሚባል ድርጅት እንደ ተቋቋመና አባል መሆን ይፈልግ እንደሆነ ይጠይቃል። ተሾመ ነገሩ ምን እንደሆነ ባይገባውም እሱን እየጣሉ ለየብቻ እየተጠራሩ የሚሄዱበት አጀንዳ ይህ መሆኑ ስለገባውና ከዚህ ውስጥ አለ መሆን ማለት ደግሞ መገለል መስሎ ስለተሰማው አባል ለመሆን ፈቃደኛ መሆኑን ነገረው። ያየለ ተሾመ መስማማቱን እንዳየ ነገ አምስት አባላት ካሉት ውድን ጋር እንደሚያስተዋውቀውና የሚገናኙበትን ቤትና ሰዓት ነግሮት ተስነፍቶ ሄደ። በነጋተው የተሰባሰቡበት ቦታ ከፍተኛ አራት ቀበሌ 38 ውስጥ የምትገኝ ዓለሙ የሚባል ጓደኛቸው ቤት ውስጥ ነበር። ዓለሙ እናቱ በልጅነቱ ስለሞቱበት አባቱ ሌላ ሚስት ሳያገቡ ብቻቸውን እያሳደጉት ነበር። በዚህም የተነሳ ቀንቀን ከሰራተኛው በስተቀር ቤት ውስጥ ማንም ሰው አይኖርም ነበር። በርግጥ እናየለ ባሳዝን እየተባለች የምትጠራ ባለ ሁለት ክፍል የጎረምሳ ቤት ቀበሌ 35 ውስጥ ነበራቸው። ቤቷን ባሳዝን ወይም የምታሳዝን ቤት እያሉ የሚጠሯት ወንዝ ዳር ያለች በመሆኗና በወንዙ በኩል ያለው ግድግዳው ውሃ ልክ ተሸርሽሮ ወድቆ ወደ አንድ በኩል ለመውደቅ ባሳዛኝ መልኩ ጋደል ስላለች ነበር። እናየለ ከባሳዝን ይልቅ የናለሙን ቤት የመረጡት እንደ ባሳዝን በቀላሉ አይጠረጠርም በማለት ነበር። ተሾመ በተሰጠው የቀጠሮ ሰዓት የመሰብሰቢያ ቤት ውስጥ ሲደርስ ቀድመውት የመጡት ሁለት ሰዎች ብቻ ነበሩ። እነሱም የሚያውቃቸው የሰፈሩ ጓደኞቹ አየለና ለሙ ነበሩ። ሌላው ትንሽ ቆየት ብሎ የመጣው ተሰብሳቢም ቢሆን የሚያውቁ ሌላኛው የሰፈር ጓደኛው አፈወርቅ ነበር። አየለ ለአፈወርቅ ሰላምታ ከሰጠው በኋላ ሰዓቱን ተመልክቶ ምን ነው በደና 10 ደቂቃ ዘግተን የመጣው የመጀመሪያ የዲስፕሊን ህጋችን ሰዓት ማግበር መሆኑን አትዘንጋ በማለት ቁጣ ዝል ማስጠንቀቂያ ሰጠው። ተሾመ ይህንን ሲሰማ ገረመው። እነዚህ 4 ሰዓት ላይ ተቀጠረው 6 ሰዓት ላይ የሚመጡ ጓደኞቹ በርግጥም እንደሚናገሩት ለቀጠሮ ከፍተኛ ዋጋ እየሰጡ ከሆነ ፍጹም ተለውጧል ማለት ነው አለ ለራሱ። ያየለ ሁሉም ተጠቃሎ ስለገባና የቀረች አንዲት ጓድ ስላልመጣች መጠበቅ እንዳለባቸው ስለተናገረ መጠባበቅ ጀመሩ። የመጨረሻ ጓዳቸው ስትገባ ግን ተሾመ ያልጠበቀውን ነገር ስላየ ከው ብሎ ደነገጠ። የገባችው ሌላ ሳትሆን ፍቅርተ ነበረች። ደስታ ይሁን ድንጋጤ ባይገባውም ሰውነቱ ግን ራደ። በሷ ላይ በፈጸመው በደል የተነሳ ከተለያዩበት ቀን ጀምሮ ለአንድ ዓመት ያህል ስላላያት ዛሬ ከብዙ ጊዜያት በኋላ ሲያያት ቢደነግጥም የሚገርም አልነበረም። እነሆ የጥንቷ የሴት ጓደኛው ፍቅርተ አሁን ደግሞ የትግል ጓዱ ሆና መጣች። አየለ ቀደም ሲል አፈወርቅ ዘግይቶ ሲገባ የተቆጣ ቢሆንም እሷ ግን ከሀያ ደቂቃ በኋላ ዘግይታ ስትገባ ከመቆጣት ፋንታ እየሳቀ ተሾመንና እሷን በየተራ እያፈራረቀ ከማየት ውጪ ምንም ቃል ትንፍሽ አላለም። ተሾመ ይህንን ሲያይ አየለ ፍቅረኛሞች እንደነበሩ አስቀድሞ ስለሚያውቅ ባልጠበቀውና ባልገመተበት ሁኔታ እሷን ሲያየት በእሱ ላይ የሚፈጠርበትን ስሜት ለማየት በማሰብ ሆን ብሎ ዘግይታ እንድትመጣ ሳያደርግ አልቀረም ብሎ ገመተ። ፍቅርተ ሁሉ ሰው ከእሷ ቀድሞ ተሰብስቦ ስታይ አረፈድኩ እንዴ ካለች በኋላ ሰዓቷን ተመለከተች። ካልተሳሳትኩ ፍቅር የተቃጠር ነው በአራት ሰዓት ተኩል ለመገናኘት ስለሆን እንዲሁም 5 ደቂቃ ቀደም ብዬ ነው የመጣሁት ያለች። ተሾመም ዘግይተሻል የሚላ ሲጠፋ ሲያይ ግምቱ ትክክል መሆኑን አረጋገጠ። እንደገባችም ሁሉንም ጨብጣ ስታበቃ ተሾመ ጋር ስትደርስ ልትጨብጠኝ ነው በማለት ከፍራሹ ጋር በፍጥነት ተነስቶ እጁን ዘረጋ። እሷ ግን ሳትጨብጠው እንዳላየ ፊቷን አዙራ በሌላኛው ጥግ ወደ ተነጠፉ ፍራሽ ለመቀመጥ ስትሄድ አየለ በቁጣ ጨብጩ እንጂ ያለፈው ጠባችሁ እዚህ አይሰራም። ያ ሌላ ይህ ሌላ። እዚህ ከዛሬ ጀምሮ ሁላችንም የምናውቃችሁ እንደ ድሮ ፍቅረኛሞች መሆናችሁን ሳይሆን ጓዶች መሆናችሁን ነው። ሌላውን ችግር እዚያው ደጅ ጥሎ መምጣት ያስፈልጋል ሲላት ደንገጥ ብላ ልትጨብጠው ተመልሳ መጣች። ተሾመ ይህንን ሲያይ ያልጠበቀው ነበርና ገረመው። እሱ ስንት ጊዜ ሽማግሌ ይዞና ይህም አልሳካ ሲለው ብቻውን እየሄደ ቢለማመጣትም ይህንን እጇን አልዘረጋ ያለችው ልጅ ዛሬ በአንድ ቀጭን ትዕዛዝ መለስ ብላ ልትጨብጠው እጇን ስትዘረጋ ሲያይ አየለ ድሮ የሚያውቀው ተራ ጓደኛቸው ሳይሆን የሆነ ስልጣን ያለውና የተፈራ ሰው መሆን አለበት ብሎ ገመተ። እየተስገበገበ እጁን ዘርግቶ ጨበጣት። የእሷ እጅ ውስጥ እንዳለ የቀድሞ ልስላሴው ተመልሶ መጣበት።
እነዚያ የሚያፈቅራቸው መለሎጣቶቿ እጆች ላይ ተዘርግተው ሲያያቸው እንደ ጥንቱ ሰመቸው አሰኙ። ቀና ብሎ ሲያያት ደግሞ ይብስ ደነገጠ። ውበቷም አሁንም ቢሆንን ከሚወጣለት አልነበረም። እንደውም ተጣልተው ለአመት ያህል ስለራቀችው ሳይሆን አይቀርም ይበልጥ አምራታ አየችው። በርግጥም ብዙም መጋጋጥና መኳኳል ሳታበዛ የመጣች ቢሆንም በጣም አምራለች። ዞማ ጸጉሯ ይበልጥ ቁመቱ ጨምሮ መቀመጫዋ ጋር ሊደርስ ትንሽ ቀርቶታል። እንደ መቅለስለስ እያለች ስትጨብጠው ትኩር ብሎ ፊቷን ሲያይ እነዚያ ትላልቅ ድቡልቡል ጥቁርና ነጭ ኳስ የመሰሉ አይኖቿ እንደ ጥንቱ የአይን ሽፋኗ ውስጥ ሆነው እንዳማርባቸው ወዲህና ወዲያ ሲንከባለሉ አስተዋለ። ሲያያቸው ግን ውስጥ ሆነው የሚዟዟሩ ሳይሆኑ ቦታ ጠቧቸው ለመውጣት የሚታገሉ መስሎ ታየው። ጠይምነቷን ቢሆን ከጥንቱ በበለጠ መልኩ ይስባል። ድሮ ቸኮላቴ እያለ ይጥራት እንጂ እውነተኛ ቸኮላቴ መሰለችው አሁን ነው። የለበሰችው ቲሸርትና ሌቪስ ጅንስ ስለነበር ውብ የሰውነት ቅርጿን ይበልጥ አጉልቶ አውጥቶታል። ቀጠን ያለ ወገብ፣ የቆሙ ጡቶች፣ ጉብ ጉብ ያለ መቀመጫ፣ እንደ ተገለበጠ ፒራሚድ ቅርጽ በቀመር ተሰልቶ ከላይ ሰፋ ብሎ እየቀነሰና እየቀጠነ የመጣው ወባቷና እግሯ ታይቶ የሚጠገብ አልነበረም። ሰልካካ ፍንጫዋና ስትስቅ በሁለት በኩል ስርጉድ የሚሉት ጉንጮቿን ቢሆኑ ጎጥጉጠው ሳሙኝ ከሚሉት ከንፈሯ ጋር ተዳምረው ዛሬም ፍቅርተን ውበት እንዳላበሷት ነው። ተሾመ ፍራሽ ላይ ተቀምጦ ስለነበር በርከክ ብሎ እጇን ጨበጠ። ነገር ግን እጇን መልቀቅ ተስኖት ፈዞ ቀረ። እሱ በርከክ ብሎ ፍቅርተ ቆማ ቁልቁል እያየችው እጇን እንደ ጨበጠ ፈዞ ሲታይ እየጨበጠ ሳይሆን ከዱላ ለማምለጥ ሲል ተንበርክኮ አባቱን ይቅርታ የሚጠይቅ ጻል ልጅ ይመስል ነበር። ይህንን የሚያዩ ጓዶቹ ፍቅርተ ይቅርታ እንድታደርግለት በመማጸን ላይ ያለ ሳይመስላቸው አልቀረም። ያፈወርቅም ይህም ተሰምቶ ሳይሆን አይቀርም በማዘን መልክ ሳሚው እንጂ ያላት፣ እሷ ግን ይህም ሲበዛበት ነው በማለት ሳይሆን አይቀርም እጇን ከእጁ ውስጥ መንጭቃ አውጥታ የተነጠፈው ፍራሽ ላይ ሄዳ ተቀመጠች። ተሾመ እጁን መንጭቃ ብትሄድም አልተከፋም። እንደ ስራው ከሆነ መሳሙ ቀርቶ መጨበጡ በራሱ የሚበዛበት ነበር። ይልቁንም ፍቅርተን አሻግሮ እያየ በውስጡ ያፓ ለእኔ ገዴ ሳይሆን አይቀርም አለ። ይኸው ገና በመጀመሪያ የስብስባቸው ቀን ስንት ተለማምጦ ይቅርታ ላደርግ ብላ ካስቸገረችው የጥንት ፍቅረኛው ጋር አጨባበጠው። ምን ይታወቃል፣ በቀጣይ ደግሞ ይህ ሰበብ ሆኖ ከውድ ፍቅረኛው ጋር ይታረቅ ይሆናል። ተሾመና ፍቅርተ የአንድ አካባቢው ልጆች ሲሆኑ የሚተዋወቁት የሶስተኛ ክፍል ተማሪ ከነበሩበት ጊዜ ጀምሮ ነው። ከአሜሪካን ኮሚኒቲ ትምህርት ቤት አጠገብ ባለው የቴገምንን አስፈው አንደኛ ደረጃ ትምህርት ቤት ውስጥ እሱ እሷና ፎርቅ አብረው ይማሩ ስለነበር ከሰፈር የሚሄዱትና የሚመለሱት አንድ ላይ ነበር። ትምህርት ቤቱ ከሰፈራቸው ርቆ የሚገኝ ስለነበር እዚያ ለመድረስ የግድ ለጥ ያለውን የድሮን አውሮፕላን ማረፊያ ሜዳ አቋርጠው መሄድ ነበረባቸው። ወደዚያ የሚሄዱትም እያወሩና እየተላፉ ስለነበር ሁሌ ክፍል የሚደርሱት ዘግይተው ነበር። ሶስቱም ምሳ የሚበሉት አንድ ላይ ነበር። ተሾመ ዛሬም ቢሆን ያቺ ሲያወዛውዛት የእንጨት መቀርቀሪዋ እያፈተለከ ምሳውን በተደጋጋሚ የምትደፈው የብረት የምሳ ሳህኑ ሜዳ ላይ ዛፍ ጥላ ስር ለምለሙ ሳር ላይ ተቀምጠው በየተራ ሳህናቸውን እየከፈቱ ምሳ አብረው የሚበሉት ሳሩ ላይ እየተላፉ የሚጫወቱትና እሱና ፍቅርተ ረዥሙን የአውሮፕላን ማረፊያ ሜዳ ተቃቅፈው የሚያቋርጡት አሁንም ቢሆን ትዝ ይለዋል። ነገር ግን በዚያን ወቅት ከእሷ ጋር መሆን ያስደስተው እንደሆን እንጂ ከዚያ ወዲያ አሻግረው የሚያዩ ሌላ ነገር አልነበረውም። ይሁን እንጂ በትምህርታቸው እየገፉ በመጡበት ወቅት በተሾመ ላይ የስሜት ለውጥ መታየት ጀመረ። በተለይ ወደ ሰባተኛ ክፍል ሲገቡ ፍቅር እየያዙ መጣ። ያኔ ሳያያት ኳ ላይ ጨንቀው ጀመር። ከእሷ ጋር ሲጫወት ደግሞ ሰዓቱ ሳይታወቀው እልም ይልበታል። ዘውትሮም በህልሙ ያያታል። ቀን ባየው የህንድ ፊልም ውስጥ በሜዳ ላይ እየተባረሩና እየተቃቀፉ ሲተውኑ በነበሩ የፊልም ተዋናያን ምትክ በህልሙ እሱና እሷ ተተክተው ተመሳሳይ ነገር ሲተውኑ ያያል። ከእንቅልፉ ነቅቶ የሚያዩ ህልም እንጂ በእውን የተፈጸመ ድርጊት አለመሆኑን ሲገነዘብ ደግሞ ይናደዳል። ሌሊቱን በሙሉ አብሮት ያደረው ደስታም ጥሎት ይጠፋል። ተሾመ ከእሷ ጋር ፍቅር እየያዘው መሆኑ እየገባው ቢሆንም እሷ ግን ለእሱ ያላት አመለካከት የወንድነት ይሁን አሊያም የፍቅር መወግን አልቻለም። እሱ ከእሷ ቢያንስ በሶስት ዓመት ስለሚበልጥ እሷ ዕድሜዋ ለፍቅር ካልደረሰ ከእሱ ጋር ፍቅር ላይዛት ይችላል ብሎ መጨነቁ አልቀረም። ተሾመ ለእሷ ካለው ፍቅር የተነሳ አፈወርቅ አልፎ አልፎ ከእሷ ጋር እየተላፋ ሲሳሳቅ ሲያይ ምንም እንኳን ጓደኛው ቢሆንም ይቀና ነበር። በወቅቱ ፍቅርተ ለእሱም ሆነ ለአፈወርቅ የምታሳየው ጠባይ ተመሳሳይ ስለነበር
በርግጠኝነት ከሱ ጋር ፍቅር ይዟታል ብሎ ለመናገር ለተሾም አደጋች ነበር። ልዑል መኮንን ሁለተኛ ደረጃ ትምህርት ቤት ተመድበው የ9ኛ ክፍል ትምህርታቸውን እየተከታተሉ ያለ ግን ሁኔታዎች መለዋወጥ ጀመሩ። ጥናት እያሉ ወይ እሱ ቤት አሊያም ወደ እሷ ቤት እየሄዱ ማጥናት እየተዘወተረ መጣ። አፋውጥተው አይነጋገሩ እንጂ አብዛኛው ጓደኞቻቸውም ሆኑ እነሱ ራሳቸውን የሚያዩት እንደ ፍቅረኛሞች ሆነ። በርግጥም የትም ሲሄዱ እጅ ለእጅ ተያይዘው አሊያም ተቃቅፈው ስለነበር ጓደኛሞች ተደርገው ቢጠረጠሩ የሚገርም አልነበረም። ምንም መጠያየቅ ሳያስፈልጋቸው ሁለቱም ፍቅረኛሞች መሆናቸውን ውስጣቸው ተቀብሎት ነበር። ተሾመ ፍቅረኛሞች መሆናቸውን ይቀበለው እንጂ አልፎ አልፎ እጅ ለእጅ ተያይዞ ወይም ተቃቅፎ ከመዞር ያለፈ ምንም ነገር በሌለበት ሁኔታ ፍቅረኛዬ ነሽ ብሎ መናገር አስቂኝ ሆኖበታል። ግን ሁለቱም ተስማምታቸው ቀጥለውበታል። ፍቅርተ ተሾመ እሷን ትቶ ከሌላ ሰው ጋር ሲያወራ ካየች አፋውጥታ አትናገር እንጂ ፊቷ ፍም መስሎ እስከምታውቅበት ድረስ ትናደዳለች። እሱም ቢሆን ከሌላ ወንድ ጋር ካያት እንደሷ የሱም ፊት ውስጥ ውስጡን እየተናደደ መሆኑን አጋልጦ ያውጣው እንጂ ከሷ በባሰ ሁኔታ ቀጥል ይላል። እንደሷ መናደዱን ከፊቱ ላይ እንድታነብ ከመተው ይልቅ መከሪ በመምሰል አሁን ምን ብለሽ ነው ከዚህ ከማይረባ ሰው ጋር የምታወሪው? በኋላ እንዳይቆጨሽ ባለጌ ነው በማለት የማይሆን ጥላሸት በሰውየው ላይ ቀብቶ ሊያርቃት ይሞክራል። ሁልጊዜ ከትምህርት ቤት መልስ ተሾመና ፍቅርተ ጥናት ከጨረሱ በኋላ እንናፈስ በማለት ከተማውን ሲያሰሱ ውለው ደክሟቸው ማታ ላይ ወደ ቤት መግባታቸው የተለመደ ነበር። የሚገርመው ግን ከወንድ ጓደኞቹ ጋር ሲሆን ትንሽ መንገድ ከሄደ በኋላ ደከመኝ እያለ መመለስ የሚያዘወትረው ሰውዬ ከፍቅርተ ጋር ሲሆን ግን ድካሟ አይሰማውም ነበር። ብዙ ጊዜ ብዙ መንገድ እንደሄደ የሚያውቀው እቤት እንደገባ ድካም ሲሰማው ብቻ ነው። አልፎ አልፎ ወይ እሱ አሊያም እሷ ገንዘብ ካገኙ አንዱ ካፍቴሪያ ውስጥ ገብተው ሻይ እየጠጡና ኬክ እየበሉ ሲያወሩ ይውላሉ። አሊያም ሲኒማ ወይም ቲያትር ቤት ይገባሉ። ሁለቱም ፍቅረኛሞች ነን ብለው ያስቡ እንጂ በዚህ መልኩ አብሮ ከማሳለፍ ውጪ የተጀመረ ምንም ነገር አልነበረም። ሌላው ቀርቶ ሲኒማ ቤት ውስጥ ተቀምጠው ፊልም ሲያዩ እንኳ ተሾመ እጁን አንገቷ ላይ ጣል ያደርገው እንደሆነ እንጂ ከዚህ አልፎ የሚያደርገው ምንም ነገር አልነበረም። መሳም የሚባል ነገር በሱ መዝገብ ቃላት ውስጥ አልነበረም። ሁለቱም ጧት ሲገናኙ ጉንጭ ለጉንጭ ከመሳሳም ውጪ ከንፈር ለከንፈር መሳሳምን ለፊልም አክተሮቹ ብቻ የተሰጠ አድርገው ሳይወስዱት አልቀረም። ከነሱ ጋር ጓደኛ ይሁን እንጂ አፈወርቅ በእድሜ ከሱ በለጥ ያለ ስለነበር ተሾመና ፍቅርተ ስለ መሳሳምና ወሲብ አልፎ አልፎ የሚሰሙት ከሱ ነበር። በእርግጥ አፈወርቅ የሚያወራው ነገር እውነት ይሁን ውሸት ማንም ሰው በእርግጠኝነት መናገር አይችልም። እውነት እያወራ ቢሆን እንኳን ውሸት መቀላቀሉ አይቀርም። በዚህ የተነሳ ጓደኞቹ አፈወርቅ ጭሜ፣ አፈወርቅ ውሸታሙ እያሉ ይጠሩታል። አፈወርቅ ውሸት ያብዛ እንጂ ጓደኞቹን የሚወድና እሱም የተወደደ ነበር። እጅግ በጣም ደግና ተግባቢም ነበር። ያፈንጫው ሰልካካ፣ ቁመቱ መደሉ፣ ጸጉሩ ከርደድ ቢልም ችምችም ብሎ የሚያምር አፍሮ የመልክ መልካም ወንድ ምሳሌ ሊባል የሚችል ነበር። በዚህ መልኩ ላይ በውሸት እያጣፈጠ የሚያወራው ወሬ እየጣማቸው ብዙ ሴቶች ይወዱታል። በዚህ እየተኩራራ ዘውትሮ ሴት መጥበስ ከፈለክ እንደኔ ሁለቱንም ለመባት ትታደልም፣ ቢያንስ መልከ መልካም አሊያም አፈማር መሆን አለብህ ይላል። አፈወርቅና ቤተሰቦቹ የሚኖሩት ሸዋሮቢት የሚባል አካባቢ ስለነበር አጎቱ ጋር ሆኖ እንዲማር በማለት ቤተሰቦቹ ስንቅ እየቋጠሩና ገንዘብ እየሰጡ አዲስ አበባ ላይ ያስቀምጠው ያስተምሩት ነበር። ቤተሰቦቹ የተረፋቸው ባይሆኑም በአንጻራዊነት ሀብታም ስለነበሩና ገንዘብ እንደ ልብ ስለሚሰጡት ለጥሩም ይሁን መጥፎ ነገር ከሁሉም ጓደኞቹ ቀድሞ የተጋለጠ ነበር። በዚህ መልኩ አፈወርቅ ጓደኞቹ ባሳዝን እያሉ የሚጠሯትን የቀበሌ ቤት ተከራይቶ ምግቡን ራሱ አዘጋጅቶ እየተመገበ ይኖር ነበር። ፍቅርተ ሁልጊዜ ከነተሾምና ከጓደኞች ስራ አትጠፋም። የትም ቢሄዱ አብራቸው ስለምትሄድ ሁሉም የሚመለከቷት እንደ ሴት ጓደኛቸው ሳይሆን ልክ እንደ ወንድ ጓደኛቸው ነበር። በዚህም የተነሳ የሚያወሩትን ወሬ እንኳን ሳይመርጡ እንደወረደ ነበር የሚያወሩት። አፈወርቅም ቢሆን አልፎ አልፎ ቤት ይዟቸው ከሚመጣ ሴቶች ጋር የሚያደርገውን ነገር ሁሉ ምንም ሳይደብቅ ለእሷና ለተሾመ ያወራ ስለነበር ስለ መሳሳም፣ ስለ ወሲብና ፍቅር የመጀመሪያ አስተማሪያቸው ነበር ማለት ይቻላል። እነሱ የሚያውቁትን ግን መናገር የሚፈሩለትን ፍቅር እሱ ሳያነሳውና ሳይጥለው ውሎ አያድርም ነበር። ተሾመ ታዲያ አፈወርቅ የሚያፈቅራቸው ሴቶች በብርሃን ፍጥነት ሲለዋወጡ ሲሰማ ይሄ ሰውዬ የሚያወራለት ፍቅር እኔና ፍቅርተን የያዘን አይነት ነው ወይስ የተለየ ይሆን ብሎ ራሱን መጠየቁ አልቀረም። እሱ ከፍቅርተ ጋር ካልሆነ በስተቀር ከሌላ ሴት ጋር ፍቅር ሊይዘኝ ይችላል ብሎ አስቦም ሆነ አልሞም አያውቅም።
ዛሬ ልቤ እስከሚጠፋ ድረስ ወደድኳት እያለ ሲያወራላት የነበረችን ጉብል ትቶ ነገ ሌላዋን መውደዱን ሲያወራ ሲሰማ ተሾመ ሁሌ ድንቅ ይለዋል። አንድ እሁድ ቀን እሱ አፈወርቅና ፍቅርተ ባሳዘን ውስጥ ቁጭ ብለው እየተጫወቱ ነበር። አፈወርቅ ከሁለት ቀን በፊት አንዲት አዲስ ሴት ተዋውቆ እዚህ ቤት ይዟት መጥቶ ነበር። የዚያን ዕለት ተሾመና ፍቅርተም እንደ ድንገት መጥተው ነበር። በወቅቱ የአፈወርቅን ድምፅ ቤት ውስጥ ሰምተው እያንኳኩም ቢሆንም እሱ ግን በሩን ለመክፈት ፈቃደኛ ስላልሆነ ጥለው ሄደው ነበር። ፍቅርተ ይህንኑ እያነሳች በነገራችን ላይ አንተ ከትናንት ወዲያ ለምንድን ነው ቤት ውስጥ እያለ ስናንኳኳ በሩን ያልከፈትክልን? በሚል ያነሳችውን ጥያቄ ተመርኩዞ በዚያን ቀን ስለፈጸመው ጀብዱ ያወራ ጀመር። እሁድ ዕለት ስታንኳኩ እናንተ መሆናችሁን አውቄያለሁ። ነገር ግን እኔ ያኔ አማረች ከምትባል እንደ ስሟ መልኳ ከሚያምር ልጅ ጋር ፍቅር እየሰራው ነበር። ልጅቱ የቤት ልጅ ስለሆነች መጀመሪያ ላይ ከመሳሳም ውጭ ሌላ ነገር አላደርገን ብላ አስቸግሬ ነበር። እኔ ግን ውበቷን እያደነኩ ገና ሳያት ፍቅር እንደያዘኝና ለጊዜው ሳይሆን ከእሷ ጋር አብሬ ለመዝለቅ እንደምፈልግ ነግሬያትና ሳምኛት ነው በመከራ ወሲብ የፈጸም ነው። እኔ በሕይወቴ እንደዚያች የምትጥም ልጅ አጋጥሞኝ አያውቅም። ስኳር ነች፣ ሁለምኗ ይጠፍጣል። ሌላው ቀርቶ ከንፈሯን ስስም እንኳን ሳምኩ ከማለት ማርስልስ ዋልኩ ማለት ሳይሻል አይቀርም። የሌላውንማ ነገር ለማውራት ይቸግራል። ምነው እዛው ተጣብቄ በቀረው ነው የሚያሰኘው። ታዲያ የሚገርማቸው ልጅቱ ውብ ብቻ ሳትሆን የወሲብ ልዕልት ነበረች። ካለ በኋላ ሰዓቱን ተመለከተ። ኦ ረስቸው ነበር፣ ለካ ዛሬ በስምንት ሰዓት ተቀጣጥረን ነበር። በሉ ቻው ብሎ ወደ በሩ አመራ። በዚህ መሃል ፍቅርተ ሩጣ ሄዳ ቆይ እንጂ የጀመርከውን ወሬ ሳትጨርስልን የምትሄደው በማለት እጁን ይዛ አስቀረችው። ተሾመም እጁን መንጭቆ ካስለቀቃት በኋላ በራፍ ላይ ቆሞ ከዚህ ውጭ ያለውን ታሪክ መናገር ይከብዳል። የተሻለው አማራጭ እኔን ሳትጠብቁ መጨረሻው እንዴት እንደሚጥም ራሳችሁ ሞክራችሁ ብታዩት የተሻለ ነው በማለት የፌዝ ሳቅ እየሳቀ ጥሏቸው ወጣ። ፍቅርተ በንዴት እየተሳደበች አውልቃ አጠገቧ አስቀምጠው የነበረውን ጫማ ወርውራ ልትመተው ሞከረች። ነገር ግን ጫማው ግማሽ ርቀት ያህል እያለ አፈወርቅ በሩ እንኳ አላዘግቶ ሄደ። ቤት ውስጥ ተሾመና ፍቅርተ ብቻ ቀሩ። እርግጥ እነሱ ብቻ አልነበሩ። ተሾመ ለኩሶት የሄደው የተዳፈነ የወሲብ ስሜታቸው አብሯቸው ነበር። ከአፈወርቅ ወሬ በኋላ ተሾመና ፍቅርተ የተለየ አይነት ስሜት ተሰማቸው። ፍቅርተ አፈወርቅ የመጨረሻ ምክሩን ለግሶ ሲወጣ ጫማ እየወረወረች ስትሰድበው የነበረች ቢሆንም እሱ ከወጣ በኋላ ግን የምትናገረው ጠፍቷት ዝምታ ብቻ ሰፈነባት። የአፈወርቁን ወሬ ተቃቅፎ እያዳመጡ ስለነበር እሱ ሲወጣ እንደ ተቃቀፉ ነበር። ተሾመ ግን መተቃቀፋቸው የታወቀው አፈወርቅ ከወጣ በኋላ ግን ተቃቅፎ ነበር ብሎ ከመግለጽ ይልቅ ተጣብቀው ነበር ብሎ መግለጽ ሳይሻል አይቀርም። ዝምታውን ለመስበር በማለት አፈወርቅ የተናገረው ነገር እያነሱ ተሳሳቁ። ነገር ግን ሳቃቸውም ቢሆን እንደ ጥንቱ ሞቅ ደመቅ ያለ ሳይሆን የደበዘዘ የተቆራረጠና የደከመ ነበር። አፈወርቅ ከመውጣቱ በፊት የፍቅርተ አንገት ላይ ተቀምጦ የነበረው የተሾመ እጅ በድን እንዳልነበረ፣ አሁን ግን እያንዳንዷ ከሰውነቷ የሚወጣው ሙቀት ሳይቀር ይሰማው ጀመር። ውስጡ ሰማት ሰማት የሚል መልእክት እያስተላለፈለት ቢሆንም በተቃራኒው የልብ ምቱ ግን እንደ ድሮ ድው ድው ማለቱን ትቶ ተው ተው የሚል ስለመሰለው ፍርሃት ውስጡ ገብቶ የሚያደርገውን አሳጣው። ፍቅርተም ብትሆን የእሱ አይነት ስሜት ተሰምቷታል። ውስጧ ያለውን ስሜት መቆጣጠር ተሳናት። ያደገችበት የኢትዮጵያዊ ሰው ምን ይለናል የሚለው ይሉንታ ጠፍሮ ይዟት ቅድሚያውን መውሰድ አትቻል እንጂ ማላቸው የተንሰራፋውን የፍረቱን ሸማ ለመቅደድ በማለት ጫማዋን አውልቃ እግሯን የተቀመጡበት አልጋ ላይ በማውጣት ባቱ ላይ ጋድም አለች። በእሷ በኩል እኔ እስከዚህ ድረስ ሄጃለሁ፣ አንተ ደግሞ ቀጥል የሚል መልእክት እያስተላለፈችለት ነበር። በዚህ ሁኔታ ላይ ሆና ግን ጣሊያን አገር ያለችው ያጎቷን ልጅ አሰበችና ቀናችባት። ይህች ልጅ አንዴ ከጣሊያን ለረፍት ወደ ኢትዮጵያ ትመጣለች። በማሉ ፍቅርተ ከአንድ የሰፈሯ ልጅ ጋር ታስተዋውቃታለች። ገና ስታየው ልጁን ትወዷለች። ልጁ የፍቅርተ የሰፈሯ ልጅ በመሆኑና አብረው ስለተማሩ ጓደኛሞች ከመሆናቸው ውጪ በመሃላቸው ምንም የፍቅር ግንኙነት እንደሌለ ካረጋገጠች በኋላ በተከታታይ ሁለቱንም እየጋበዘች መዝናናት ይጀምራሉ። በኋላ ላይም ከልጁ ጋር ፍቅር ይይዛታል። ልጁ ገና አይን አፋር ስለነበረ ምንም ምልክት ብትሰጠው የሚገባው አልነበረም። በመጨረሻም አንድ ቀን ራሷን ልትጠይቀው ወስና ልትደውልለት መሆኑን ለፍቅርተ ትነግራታለች። ፍቅርተም ደንግጣ አንቺ ምን ነካሽ? እንዴት ሴት ልጅ ወንድን ቀድማ ለፍቅርተ ትጠይቃለች? ሰው ቢሰማ ምን ይላል? ስትላት ልጅቱ እየሳቀች እኔ እኮ የሚገርመኝ የእናንተ ኢትዮጵያውያኖች ማለቂያ የሌለው ይሉኝታ ነው። ይህን ይሉኝታችሁ ከባል ጋር ታያይዙታላችሁ እንጂ
እኔ ግን አብራቹ ይተው እኔ ግን አብራቹ ይተው ለደሞኑን አረጋግጫለሁ። እንዴት እንዳረጋግጥኩ ልንገርሽ? በማለት እሷም ኢትዮጵያዊ መሆኗን ዘንግታ ታሪኩን ማውራት ጀመረች። እንደምታውቂው ሳቢላ ትንሿ እህቴ የተወለደችው ጣሊያን ሀገር ውስጥ ነው። እዚያ መወለዷ ብቻ ሳይሆን አንድም ቀን ወደ ኢትዮጵያ መጣጣውቅም። የምታውቀው ባለም ሆነ የምትናገረው ቋንቋ የጣሊያኖቹ ነው። ታዲያ እንዴ ሚኒስከርት ወይ አጭር ቀሚስ ለብሼ ከፊት ለፊቷ ቁጭ ብዬ ያለ ፑታንቲና ተኩራ ስለተቆይታ ተነስቼ ለውጣስል አንቺ እንደዚህ ለብሰሽ ልትወጪና ሰው ምን ይልሻል? ትንሽ አታፍሪም? አትለይ መሰለሽ? አስቢው እስኪ ጣሊያን ውስጥ እንደዚህ ለብሰሽ ብትወጪ ኖር የለው። እሷም ብትሆን በየቀኑ ሁሉም ሴት እንደዚህ ለብሶ ሲርታ ያለች ታዲያ ሰው ምን ይለኛል የሚሉ ይሉኝ ታብሯች ተወልዶ ካልሆነ በስተቀር ኬት ሊመጣላት ቻለ ነበር ያለቻት። በቀርታ ይህንን ስታስብ ያጎቷ ልጅ የተናገረችው እውነትነት እንዳለው አሁን ግን አረጋግጠች። ውስጧ ሳሚው ሳሚው ይላታል። ግን አብሯት የተወለደው ይሉኝታ ደግሞ ሴት ልጅ ወንድ ልጅ ቀድማ ከጠየቀች ትናቃለች። ይህንንስ ሰው ቢሰማ ምን ይላል ይላታል። ያጎቷ ልጅ ታሪክ ግን የሚያረጋግጠው የዚህን ተቃራኒ ነው። ያጎቷ ልጅ እንዳለችውም ልጁን ጠይቃ አግብተው እነሆ ዛሬ ሁለት ልጆች ወልደው በፍቅር ጣሊያን ሀገር ውስጥ ይኖራሉ። ያም ሆነ ይህ እሷ ኢትዮጵያዊ ናትና አብሯት የተወለደውን ይሉኝታን ልታስከፈው ስላልፈለገች ወደ ላይ አንጋጣ አይኗን እያስለመለመች ተሾመን ለማደፋፈር ከመሞከር ውጪ ሌላ ያደረገችው ነገር አልነበረም። ተሾመ ባቱ ላይ የተኛችውን ጉብል ወደ ታች አጎንብሶ ሲያያት አይኗ ቀዙ ውበቷ ይበልጥ ፈክቶ ታየው። ባየው ውበትና በሚስለመለመው አይኗ ተገፋፍቶ በውስጡ የነበረው ፍርሃት ቀስ በቀስ ቦታውን ለድፍረት እየለቀቀ ሲሄድ ተሰማው። እጁን ጭንቅላቷ ላይ አስቀምጦ በጣቶቹ ለስላሳ ፀጉሮቿን ማፍተልተል ጀመረ። ፍቅርተ ድምጿን አጥፍታና አይኗን ጨፍና በፀጉሮቿ ውስጥ የሚርመሰመሰውን ጣቱን በሰመመን ማዳመጡን ብቻ ተያያዘችው። ፈራ ተባያ ላይ ጎንበስ ብሎ ግንባሯን ሳመው። ጠበቀ። ምንም ተቃውሞ የለም። በዚህ ተደፋፍሮ እጆቹን ከፀጉሮቿ ውስጥ አውጥቶ በቀሚሷ ውስጥ አሾልኮ ጀርባዋን ማሻሸት ጀመረ። ከልካይ እንደሌለበት ሲያውቅ እጆቹን እያደፋፈረ ወደ ጡቶቿ ጋር ወሰዳቸው። የጡቶቿን ጫፎች በጥንቃቄ ሲደባብስም ቢሆን ፍቅርተ የመቃሰት የሚመስል ድምፅ ከማምጣቷ በስተቀር ምንም ተቃውሞ አላሰማችም። ጎንበስ ብሎ ከንፈሮቿን በስሱ ሳማቸው። አሁን ተጀምሯል በሚል ይመስላል ፍቅርተ ከባቱ ላይ ተነሳ፣ እሷን በተራዋ አቅፋ ተስመው ጀመር። ተሾመ ባቱ ላይ የተቀመጠውን የፍቅርተን ጭንቅላት ራሱ ላይ ካስቀመጠ በኋላ ከጎኗ ተኝቶ ይስማት ጀመር። እሱ በእሷ እሷ በእሱ ላይ በየተራ እየተኙ ተሳሳሙ። ተሾመ በዚያ ሁኔታ ላይ ያሉ ቀስ በቀስ የሸሚዟን ቁልፍና የቀሚሷን ዚፖች እየፈታ ወለቃቸው። እሷን በተራዋ የሸሚዙን ቁልፎች ፈታቻቸው። ቡታንቲ ብቻ ሲቀር ሁሉንም ልብሳቸውን አውላልቀው ራቁታቸውን አልጋ ላይ ሆኖ መሳሳሙን ቀጠሉ። ተሾመ ገደብ ሳይኖርበት ደስታ ያለውን ቦታ ሁሉ ሳመ። ከዚህ አልፎ ለመሄድ ግን ሁለቱም ድፍረት አልነበራቸውም። ይህም ቢሆን ከስንት ዓመታት በኋላ የተሳካ ነበርና ከዚህ አልፈው ለመሄድ ባይደፍሩም የሚገርም አልነበረም። ለአንድ ሰዓት ያህል ሲሳሳሙ ቆይተው ተንፈስ ሲሉ ተያይዘው ወጡ። ከቤት ወጥተው እየሄዱ ሳለ ፍቅርተ ብርሃን ላይ ሆና የተሾመን ከንፈር ስታይ ደንግጣ፣ አንተ ከንፈር በርበሬ መስሏል፣ ሰው ቢመጣ ታሳጣኛለህ፣ እኔ ጥዬ መሄዴ ነው ከለች በኋላ በእፍረት መልክ አንገቷን ወደ መሬት ሰበር አድርጋ ጥለው ወደፊት ተራመደች። የእሱን አለች እንጂ የእሷም ከንፈር ቢሆን የከሰልፍም መስሎ ነበር። ተሾመ ይህንን ተናግራ እየተጣደፈች ጥለው ስትሄድ እያየ ተመልሽ ለማለት አልቀጣም። ከዚያ በኋላ ከእሷ ጋር መሆን አላስፈለገውም። እሷን ለመጀመሪያ ጊዜ መሳም በመቻሉ ውስጡ በደስታ ተሞልቶ ስለነበር የቸኮለው አፈወርቅን አግኝቶ የፈጸመውን ጀብዱ ለማውራት አሊያም ቤቱ ውስጥ ብቻውን ሆኖ ትዝታውን ለመኮምኮም ነበር። ከዚያች ቀን በኋላ ፍቅርተና ተሾመ በተገናኙ ቁጥር መሳሳም የዘወትር ስራቸው እየሆነ መጣ። ፍቅረኛሞች ለመሆን አንዳቸው ሌላኛቸው መጠየቅ ሳያስፈልጋቸው በተግባር ያረጋገጡት። ተሾመም በድፍረት ፍቅርተ የሴት ጓደኛ መሆኗን መናገር ጀመረ። እሷም ብትሆን እንደ ጥንቱ ከሌላ ሴት ጋር ባየችው ቁጥር ውስጥ ውስጡን በቅናት መብከንከኗ ክትሞ የአፍ አውጥታ ለመቆጣትም ነፃነት አገኘች። የትግል ሃሁ አየለ አምስቱን አባላት ያካተተው ይህ ቡድን ህዋስ እንደሚባል
የዋሱን መሪ እሱ ራሱ እንደሆነ ለተሾመ ነገረው። አየለ በሰፈር ውስጥ በትምርቱ ጎበዝ ሲሆን ትምርቱን ከመቋረጡ በፊት የዩኒቨርሲቲ አንደኛ አመት ተማሪ ነበር። በርሜም ቢሆን ከሁሉም ቢያንስ በአራት እና አምስት የሚበልጥ ስለነበር የቡድኑ መሪ መሆኑ የሚገባው ነበር። ያየለ የቡድኑ አባላት የሚጠራሩትም ጓዶች እየተባባሉ መሆኑን ለተሾመ ከነገረው በኋላ ስማቸውን ያስተዋውቀው ጀመር። ተሾመ ስማቸው ነው የተባለውን ሲሰማ ገረመው። ሁሉም የዋሱ አባላት የሚያውቃቸው የሰፈሩ ጓደኞቹ ቢሆኑም እሱ ግን ዳቦ ሳይቆረስ እናትና አባታቸው ያወጡላቸው ስማቸው ተለውጦ የሚጠሩት በተለየ ስም ነበር። ኮርስም በሚባል ነው የሚጠሩት። ፍቅርተ ብሌን ስትባል አፈወርቅ አደፍርስ የሚል ስም ወጥቶለታል። ለሱም በላቸው የሚባል ኮርስም አየለመረጠለት። ተሾመ የተሰጠው በላቸው የሚባል ስም ከመደባደብ ጋር የተያያዘና ከሱ ጠባይ ጋር የማይሄድ ስለነበር አልወደደውም። ያየለ ስም ወንድ አፍራሽ እንደሆነ ሲሰማ ግን ከመደባደብ ጋር ብዙም የሚርቅ ስላልነበረ እንዲህ አይነት ስም መምረጥ የድርጅቱ ባህሪ ሆኖ እንጂ የለሱን ለማስከፋት ሆን ብሎ ያደረገው አለመሆኑን ተገነዘበ። ከአምስቱ የቡድኑ አባላት ውስጥ ትንሽ ለስለስ ያሉ ስሞች የተሰጣቸው ቢኖሩ የፍቅር ተብሌን የሚለውና ያለሙ አስማረ የሚሉ ስሞች ብቻ ነበሩ። ተሾመ ይህንን አይነት ስም ማውጣት እንደሚቻል ሲያይ ስሙን እንዲለውጥለት አየለን ለመጠየቅ ቀጥቶት ነበር። ነገር ግን ሁሉም ነገር አዲስ ስለሆነበትና ገና ድርጅቱን ከመቀላቀሉ ክርክር ውስጥ መግባቱ ስለሳፈረው ሳይወድ በግድ ያለምንም ተቃውሞ ተቀበለው። ያለመቃወሙ ጥሩ ነበር። ይህንን ማሰቡ ለድርጅቱ አዲስ ስለሆነ እንጂ ወደፊት እየቆየ ሲሄድ ስሙ የሚያንስበት ካልሆነ በስተቀር የሚበዛበት እንዳልሆነ ይገነዘባል። ታጋይ ማለት ያው የሚታገል፣ በሌላ አነጋገር የሚደባደብ፣ ከዚያም አልፎ ተርፎ የሚገዳደል መሆኑን ቀስ በቀስ እያወቀ መምጣቱ የማይቀር ነው። አየለ በዚህ መሃል ከካልሲ ውስጥ አንዲት ወረቀት አውጥቶ ይህ የድርጅታችን የዲሲፕሊን ህግ ነው። ድርጅት እስካለ ድረስ የሚመራበት ህግ የግድ ያስፈልጋል። ስለዚህ ማንኛውም አባል ድርጅቱን እንደተቀላቀለ በዲሲፕሊን ህግ ውስጥ ያሉትን ህጎች ጠንቅቆ ማወቅ ይገባዋል። ካወቀ በኋላ ደግሞ መተግበር ግዴታው ነው። በዚህ ላይ ከሁለት ቀን በኋላ በሚኖረን ስብሰባ ላይ ስለምንወያይበት አንብበው እንድትመጣ ካለው በኋላ ኮስተር እንዳለ ወረቀቱን ለተሾመ አቀበለው። ተሾመ የገባበት ነገር የቃቃ ጨዋታ እንዳልሆነ ገባው። ህጎች ምን እንደሚሉም ለማውጓጓ በሁለተኛ የቀጠሮ ቀን ሲገናኙ ተሾመ አንብቦ መምጣቱን ከተጠየቀ በኋላ ማንበቡን ስለተናገረ በዚሁ ላይ ህዋሱ መወያየት ጀመረ። የመጀመሪያውን ድድል ሊወሰደው አየለ ነበር። እንግዲህ የመጀመሪያውና ዋነኛው የዲሲፕሊን ህጋችን ሚስጥር መጠበቅ ነው። ሚስጥር መጠበቅ ማለት የድርጅቱ አባል መሆኑን ለማንም ካለመናገር ይጀምራል። ሌላው ቀርቶ ለቤተሰቦች ወይም ለፍቅረኛም ቢሆን ስለ ኢህአፓ አባልነት ወይም እዚህ ስለምንነጋገራቸው ነገሮች መናገር አጥብቆ የተከለከለ ነው። ይህ የመጀመሪያ ለራሳችን፣ ቀጥሎ ለጓዶቻችን ደህንነት ስንል የምናደርገው ነው። ከዚህ በላይ ደግሞ ማወቅ የሚገባን ነገር ራሳችን መጠበቅ ያልቻልነው ሚስጥር ቤተሰቦቻችን ቢሆኑ ሊጠብቁልን እንደማይችሉ ነው። ባለቤቱ ያቀለለው ነው ባለዕዳ አይቀበለውም የሚለው የሀገራችን ብሂል ለዚህ ጥሩ ምሳሌ የሚሆን ነው። ከዚህ በላይ ደግሞ ሚስጥራችን የፋሽስቶች ጆሮ ውስጥ ከገባ የሚያስከትለው አደጋ የከፋ እንደሚሆን መገንዘብ ይኖርብናል። ሚስጥር መጠበቅ በዚህ ብቻ የተወሰነ አይደለም። እንደ ድንገት ተጠቁሞ ብንያዝ እንኳን ሚስጥራችንን ለፋሽስቶች አሳልፈን ሳንሰጥ በክብር ሰማዕት እስከ መሆን ድረስ የሚዘልቅ ነው። ሚስጥር ያወጣ ሰው ስቃዩን ከማብዛት፣ ጓደኞችን ከማስያዝና ከማስገደል፣ በመጨረሻም እሱም ተሰቃይቶ ከመሞት ውጪ የሚያገኘው ምንም ነገር የለም። እንዲሁም ለፋሽስቶች የድርጅቱ ሚስጥር አንዴ መናገር ከጀመር ሌላ ተጨማሪ ሚስጥር እንድናወጣ በማለት ስቃያችንን ያበዙት እንደሆነ እንጂ ይህንን እንደ ውለታ ቆጥሮ በሕይወት እንድንኖር አይፈቅዱልንም። ከሚስጥር መጠበቅ ጋር ተያይዞ ሌላው ማወቅ የሚገባ ነገር በስልክ ከድርጅቱ ጋር የተያያዘ ማንኛውም ነገር መነጋገር ክልክል መሆኑ ነው። ቴክኖሎጂ ጥቅም እንዳለ ሁሉ ጉዳቱም ይከፋ ነው። ቴክኖሎጂን በመጠቀም ስልክ ሊጠለፍ ስለሚችል አላስፈላጊ ዋጋ ሊያስከፍለን ይችላል። ከዚህ ውጪ ከድርጅቱ የሚሰጡን ማንኛውንም ጽሑፎች ሆነ ቁሶች ቤቱ ውስጥ በቀላሉ ሊገኙ በሚችሉበት ሁኔታ ማስቀመጥ አይኖርብን። ባላሰብነው ሰዓት ተጠቁሞ ቤታችን ሊፈተሽ እንደሚችል በማሰብ ቁሳቁሶችን ሰው ሊደርስበት የማይችል ቦታ ማስቀመጥ አለብን። ከተጠቀምንበት በኋላ የማያስፈልገን ጽሑፍ ሲሆን ወዲያው ማቃጠል አለብን። ሌላው የዲሲፕሊን ህጋችን ሰዓት ማክበር ነው። በሰዓት የተቀጠሩበት ቦታ ላይ መገኘት በጣም አስፈላጊ ነው። የሀበሻ ቀጠሮ የሚባል አባባል የሀፓ ውስጥ አይሰራም። ቀጠሮ ማክበርን ለነጮች ብቻ ማን ሰጣቸው? እነሱ ከኛ ቀድሞ በመሰልጣናቸውና ለጊዜ ዋጋ ስለሚሰጡ ነው ቀጠሮን የሚያከብሩት። ለኛ ደግሞ ቀጠሮ ማክበር ካለ ዋጋ በላይ ለደህንነታችንም ቁልፍ ነው። ዘግይተን በመምጣታችን ጓዶቻችንን አደጋ ላይ ልንጥል እንችላለን። ይህ ብቻ አይደለም፣ ጓዳችን በወቅቱ ቀጠሮ ቦታ ላይ ካልተገኘ አንድ መጥፎ ነገር አጋጥሞት ሊሆን ስለሚችል መጠንቀቅ ይገባናል። ምናልባት ከተያዘና ፈሪ ከሆነ እንዲሁም ከኛ ቀጠሮ ጋር እንዳለው ተናግሮ ከሆነ አደጋ ላይ ልንወድቅ እንችላለን። ስለዚህ የቀጠርነው ጓድ ከተቀጣጠርንበት ሰዓት ከዘገየ ጥለነው መሄድ አስፈላጊ ነው። መዘገየት ብቻ ሳይሆን ቀድሞ መገኘትም ሆነ ከሰዓቱ ቀድሞ የተሰጠ ተግባርን ማከናወን ጭምር ቀጠሮ እንዳለ ማክበር የሚቆጠር ነው።
ከዚህ በተጨማሪ ከአዲስና ከማናውቀው ጓድ ጋር ለመጀመሪያ ጊዜ ስንገናኝ የኮድ መልእክቶች መጠቀም ይገባናል። ይህም ካልሆነ ሰው ጋር በማውራት ራሳችንን ለአደጋ ከመጋለጥ ይታደገናል። ግልጽ ለማድረግ ለምሳሌ ቀጠሮ የሰጠነው ሰው ነው ብለን የገመትነው ግለሰብ በቀጠሮ ቦታ ላይ በሰዓቱ የተገኘ መሆኑን ካረጋገጥ እሱ መሆን አለበት ብለን ከገመትንና እንድንጠቀምበት የተሰጠን ኮድ ሰዓት ስንት ነው ብለን ስንጠይቀው ለመዝነብ 5 ደቂቃ የቀረው ብሎ መመለስ እንዳለበት የሚገልጽ ከሆነ ይህን መልስ ስናረጋግጥ ብቻ በተሰጠ ተልእኮ ላይ መወያየት እንጀምራለን ማለት ነው። አየለ እንዲህ ያለ ዘጠኙን የዲሲፕሊን መርሆች ለተሾመ ካስጨበጠ በኋላ መጨረሻ ላይ አፈወርቅ አንድ ተረሳ ጋለ በማለት ትግል የሚጀምረው ከቤተሰብ ነው የሚለውን አንስቶ መብራራት ጀመረ። ትግል ከቤተሰብ ይጀምራል ስንል ማለት የፈለግ ነው የቤተሰብን ተጽዕኖ ተቋቁሞ መታገል እንደሚገባና የኛን በዚህ ውስጥ መሆን ቢቃወም እንኳን በትግል ውስጥ መሳተፍ የግድ እንደሆነ ነው። ይህ ብቻ ሳይሆን በቤተሰብ ውስጥ የተለየ የፖለቲካ አቋም የያዘ አባል ካለ ከሱ ጋር ጭምር መታገል ይገባል ማለት ነው በማለት ሲናገር ተሾመ ያልጠበቀው ነገር ነበርና ግራ በተጋባ መልኩ አፈወርቅ ይህ ከቤተሰብ ጋር መታገል ያልከው ነገር ለኔ ያልገባኝ ማለት ለምሳሌ ወንድም የደርግ ደጋፊ ሆን ምን ላድርግ ነው በማለት በግርምት መልከ ጠየቀ። አፈወርቅ ሰቅ ያለ የመጀመሪያውና ቀዳሚው ተግባር መሆን የሚገባው ቢቻል ቤተሰቦቹ ሁሉ የድርጅቱ አባል እንዲሆኑ ማድረግ ነው። ካልተቻለ ደግሞ በተቃራኒ ጎራ እንዳይሰለፉ መከላከል ይገባል። ይህ ሳይሳካ ቀርቶ አንዱ የቤተሰብ አባል ከፋሽስት ድርጅቶች ጋር ከተቀላቀለ አንተ ዝም ብለህ ብታየውም እንኳን እሱ የአባባል መሆኑን የሚያውቅ ከሆነ ቀድሞ ሊያስይዝ ይችላል። ስለዚህ አላማን ለማስቀደም ሲባል ይህ እንዳይው መታገል ያስፈልጋል በማለት አድበስብሶ መለሰው። ተሾመ አፈወርቅ ማለት የፈለገው ስለገባው እንዳለ ተቀበለው። በውስጡ ግን ይህንን እንኳን አላደርገውም አለ። የዲሲፕሊን ህጎችን አስመልክቶ የተካሄደው ስብሰባ ሲጠናቀቅ ቀጣይ ስብሰባን አስመልክቶ ለህዋሱ አባላት የውይይት መንደርደሪያ እንዲሆን መጽሐፍትን አንብበው ተዘጋጅተው እንዲመጡ ሁለት አባላት ኃላፊነት ተሰጣቸው። ፍቅርተ በዲያሌክቲክስ ላይ፣ አለሙ ደግሞ በሂስቶሪካል ማቴሪያሊዝም ላይ። ተሾመ ገና በመጀመሪያው የስብሰባ ቀን 10ውን የዲሲፕሊን ህጎች ተምሮ ሲያጠናቅቅ የገባበት ነገር የቃቃ ጨዋታ እንዳልሆነ እየገባው መጣ። መጀመሪያ ላይ ሁሉም ጓደኞቹ እሱ በማያውቀው ነገር ያገለሉ ሲሄዱ ሲያይ ብቸኝነት ተሰምቶት ነበር። በዚህም የተነሳ አባል እንዲሆን ሲጠየቅ ምክንያቱ ይህ መሆኑን ስለተገነዘበ ምንም ሳይቀማማ ነበር አባል ለመሆን ወሰነው። ከዚያም በኋላ የመጀመሪያው ስብሰባ ላይ ፍቅርተን ሲያገኝ የያፓ ለኔ ግድ ሳይሆን አይቀርም አለ። ዛሬ ግን የያፓ ጣጣ መሬት ላይ ብቻ ሳይሆን ከሞተ በኋላም ቢሆን ሰማይ ቤት ድረስ ተከትሎት እንደሚር ሲገነዘብ ደነገጠ። የደነገጠው በሌላ ሳይሆን ድሮ በሚያውቃቸው የሙሴ 10ቱ ትዕዛዛት ምትክ 10 የያፓ የዲሲፕሊን መሪዎች ሲተኩለት ነበር። የጥበብ መጀመሪያ እግዚአብሔር መፍራት ነው የሚለው ቀርቶ ሚስጥር መጠበቅ የዲሲፕሊን ህጎቹ ማዕዘን ነው ተባለ። እናትና አባትን አክብር የሚለው ቀርቶ ትግል ከነሱ ይጀምራል በሚለው ተተካ። ግን እንዴት አድርጎ ነው ይህንን ከልጅነቱ ጀምሮ ሲማረውና ሲተገብረው የነበረውን ስነ ምግባር በዚህ የዲሲፕሊን ህግ ሊተካ የሚችለው? በሌላ በኩል ደግሞ ወደደም ጠላም አባል እስከሆነ ድረስ ኢያፓ የሚለውን የመፈጸም ግዴታ እንዳለበት ተነግሮታል። ኢያፓ የሚለውን በሙሉ ከፈጸመ ደግሞ ኃጢአት መስራቱ ነው። እሺ ግድ የለም እንደተባለው ዓለማዊ ህይወቱን ለኢያፓ ዓላማ ሲል መስዋዕት እስከ ማድረግ ድረስ ይታገል። ከዚህ አልፎ ግን 10ቱ ትዕዛዛትን በመተላለፍ ዘላለማዊ ሞትን ሊሞትለት እንዴት ይቻለዋል? ተሾመ የዚህን ጥያቄ መልስ ያገኘው ግን በሶስተኛው የስብሰባ ወቅት ነበር። በሶስተኛው የስብሰባ ቀን ሲገናኙ እንደተለመደው ተሾመና አየለ ከገቡ በኋላ ፍቅርተ ዘግየት ብላ መጣች። ተሾመ በር በተከፈተ ቁጥር እሷ ትሆን እያለ በጉጉስ ይጠብቃት ስለነበር ስትገባ በፈገግታ ተቀበላት። እሷን ፈገግ ብላ ጨብጠው ተቀመጠች። ዛሬ ምንም ትዕዛዝ ሳያስፈልጋት ስለጨበጠችው ደስ አለው። ቀስ በቀስ ይቅርታ እያደረገችለት እንደመጣችም አድርጎ ወሰደው። በፍቅርተ ፊት ላይ የነበረውን የራስ መተማመን ስሜት ሲያስተውል የተሰጣትን የቤት ሥራ በሚገባ እንደተወጣችም ገባው። ፍቅርተ አፈወርቅና ለሙ ስለዘገዩባት ማስተማሩን እስከምትጀምር ድረስ አቁነጥንጧታል። እየደጋገመች አይመጡም እንዴ ትላለች። ትንሽ ዘግየት ብለው ሁለቱም መጡ። ለመዘግየታቸው ይቅርታ ጠይቀው ቦታቸውን ያዙ። አየለ ሁሉም የህዋስ አባላት መገኘታቸውን ካረጋገጠ በኋላ ስለካሄዳቸው መብራሪያ መስጠት ጀመረ። እንግዲህ ዛሬ የምንነጋገረው ርዕስ ሲጠቃልል ዲያሌክቲካልና ሂስቶሪካል ማቴሪያሊዝም ስለሚለው ጽንሰ ሐሳብ ነው። ፍቅርተ ዲያሌክቲካል ማቴሪያሊዝምን፣ አለሙ ደግሞ ሂስቶሪካል ማቴሪያሊዝምን በተመለከተ
አቅርብ እኮ ጨርሱ በኋላ ቤቱ ይያይበታል። ድርጅታችን ዲሞክራሲን ለማስፈን የሚታገል ድርጅት እንደመሆኑ መጠን ውይይታችንም ዲሞክራሲያዊ ይሆናል። ማንም ሰው በቀርቡ ሐሳብ ላይ የማያምንበት እስከሆነ ድረስ መቃወም መብቱ ነው። ይሁን እንጂ ሁላችንም በትምህርት ውስጥ የተቀመጡትን ጽንሰ ሐሳቦች አምነን ስንቀበል ብቻ ነው የድርጅታችንን ዓላማ ለማሳካት የምንችለው በማለት የመክፈቻ ንግግር አድርጎ ተረው ለፍቅር ተለቀቀ። ለተሾመ ያየላን ነገር እርስ በርሱ የተቃረነ ሆነበት። በአንድ በኩል በነጻነት መናገር እንደሚቻል የተናገረ ቢሆንም ዓላማን ለማሳካት ደግሞ የግድ ጽንሰ ሐሳቡን መቀበልና ማመን እንደሚያስፈልግ አስቀምጧል። ይህ ማለት ደግሞ ጉንጭ አልፋ ክርክር ይደረግ ይሆናል እንጂ በመጨረሻ ግን የቀረበው መቀበል የግድ ነው ማለት ነው። ፍቅርተ ጉሮሯን በማሳል ካጸዳዳች በኋላ ማስተማሯን ቀጠለች። በመሰረቱ ዲያሌክቲካልና ሂስቶሪካል ማቴሪያሊዝም የሚሉት ጽንሰ ሐሳቦች የተያያዙና አንዳቸው ከሌላኛው ጋር ቆረኝነት ስላላቸው ነጣጥሎ ማየት አደጋች ነው። የተሻለው አማራጭ ሁለቱም ጽንሰ ሐሳቦች ባንድ ሰው እንዲቀርቡ ማድረግ ነበር። ያም ሆነ ይህ ሁለቱም ጽንሰ ሐሳቦች አከታተልን ስለምናያቸውና ባንድ ላይ ስለምንወያይባቸው ብዙ ችግር ላይኖር ይችላል ቀጠለች። ከመሰረቱ ዲያሌክቲካል ማቴሪያሊዝም የሶሻሊዝም ፍልስፍና የመሰረት ድንጋይ ነው ማለት ይቻላል። ፍልስፍናውን በጥልቀት መረዳት ይቻል ዘንድ በመጀመሪያ ዲያሌክቲክስና ማቴሪያሊዝም የሚሉ ጽንሰ ሐሳቦች በየተራ ለማብራራት ሞክራለሁ። ዲያሌክቲክስ የሚለው ቃል የመጣው ዲያሎግ ከሚለው የግሪክ ቃል ነው። ግሪኮች በጥንት ጊዜ በሁለት ተቃራኒ አስተሳሰቦች ባላቸው ሰዎች መካከል እውነትን በክርክር ለማውጣት የሚጠቀሙበት ጥበብ ነው። የዲያሌክቲክስ ፈጣሪ ተደርጎ የሚወሰደው ሄግል የተባለው ፈላስፋ ነው። የሄግል ዲያሌክቲክስ ለነ ማርክስና ኤንግልስ የሶሻሊስት ዲያሌክቲክስ መሰረት ነው። ይሁን እንጂ መሰረታዊ ልዩነት አለው። ልዩነቱ የሄግል ዲያሌክቲክስ በሐሳባውያን ፍልስፍና ላይ የተመሰረተ መሆኑና የነ ማርክስ ዲያሌክቲክስ ግን ከዚህ የጸዳ መሆኑ ነው። ይህንን በተመለከተ ማርክስ እኔ ያደረኩት ነገር ቢኖር በጭንቅላቱ የቆመውን የሄግልን ዲያሌክቲክስ በእግሩ እንዲቆም ማድረግ ብቻ ነው በማለት የሱ ፍልስፍና የተመሰረተው በሄግል አስተሳሰብ ላይ መሆኑን ነገር ግን እንዳለ ሳይሆን አስተካክሎ እንደወሰደው በጥሩ አረፍተ ነገር ገልጾታል። ከለዚህ በኋላ አራቱ የዲያሌክቲክስ ህጎች ያለቻቸው መዘርዘር ጀመረች። የመጀመሪያው ዲያሌክቲክስ ህገ ደንብ ሜታፊዚክሶች ተፈጥሮን በድንገት እንደተፈጠረ ሰብሰብ አድርጎ የሚመለከት ሳይሆን እርስ በርሱ የተያያዘና አንዱ ባንዱ ላይ ጥገኛና ተጽዕኖ ፈጣሪ እንደሆነ አድርጎ ይመለከታል። ይህ ማለት የትኛውም በተፈጥሮ ውስጥ ያለ ቁስ በተናጠል ከተወሰደና ከአካባቢው ጋር ያለውን መስተጋብር ካልታየ ምንነቱን ለመረዳት የሚያስቸግር ትርጉም አልባ ነገር ይሆናል ማለት ነው። ሁለተኛው የዲያሌክቲክስ ህግ ተፈጥሮ በማያቋርጥ እንቅስቃሴና ለውጥ ውስጥ እንዳለች አድርጎም ያያል። ለውጡ መጀመሪያ መጨረሻም አለው ብሎም ያምናል። ያም ማለት አዲስ ነገር ይወለዳል ወይም ይፈጠራል፣ ያድጋል፣ በመጨረሻም ይሞታል ማለት ነው። ሌሎች የተቀሩት ሁለቱ የዲያሌክቲክስ ህጎች ከእድገትና ከቅራኔ ጋር የተያያዙ ናቸው። የእድገት ሂደትን በተመለከተ ዲያሌክቲክስ የመጠን ለውጥ ወደ ጥራት ለውጥ እንደሚያመራ አስቀምጧል። ሜታፊዚክሶች ግን የበለጠ ለውጥ የጥራት ለውጥን ያመጣል የሚለውን አይቀበሉትም። ሶሻሊስቶች የዲያሌክቲክስ ህግ ተከታዮች በመሆናቸው ከጥራት በፊት የመጠን መጨመር ቅድሚያ ሊሰጠው እንደሚገባና ቀስ በቀስ የመጣ ለውጥ የጥራት ለውጥ ያመጣል ብለው ያምናሉ። የመጨረሻው የዲያሌክቲክስ ህግ ተፈጥሮ በቅራኔዎች የተሞላች ነች ሲል ያስቀምጣል። ባለፈውና በወደፊቱ፣ ሊሞት በተቃረበና እያደገ ባለው፣ በአዲሱና በአሮጌው ወዘተ መካከል ቅራኔ አለ። በተፈጥሮ ሂደት ውስጥ የቅራኔ መኖር የማይቀር አስፈላጊና ለእድገትና ለውጥ ወሳኝ ነው ብሎም ዲያሌክቲክስ ያምናል። እነዚህ ቅራኔዎች ሁለት አይነት ናቸው። እነርሱም የሚታረቅ ቅራኔና የማይታረቅ ቅራኔ ናቸው። ፍቅርተ ማስተማሯን ቀጠለች። ተሾመም እንዲሁ አፉን ከፍቶ ማዳመጡን ተያያዘው። ገርሞታል። ግን ለምን አይገርመውም? ትናንትና እንግሊዘኛና ኮረንቲን በርቁ እያለች የምትቀልደው ፍቅረኛው ዛሬ በእንግሊዘኛ የተጻፉ መጻሕፍትን ተርጉማ ስታስረዳው ሲያይ ለምን አይደነቅ? በአንድ ዓመት ውስጥ በፍቅርተ ላይ ያየውን ለውጥ ለመቀበል ህሊናው ይፈታተነው ገባ። እሱ ምንም ይሰማው ምን፣ ፍቅርተ ግን ቀጠለች። ሌላው የሶሻሊዝም ፍልስፍና መሰረት ተደርጎ መወሰድ የሚገባው ማቴሪያሊዝም ወይም በአማርኛ ቁስ አካላዊነት የሚባለው ፍልስፍና ነው። ይህ የማርክሲዝም ፍልስፍና ተፈጥሮን በመንፈስ ፍጹማዊ በሆነ ሐሳብ ፈጣሪ ወይም አምላክ በሚባለው እንደተፈጠረች አድርጎ ከሚመለከተው የሐሳባውያን ፍልስፍና በተቃራኒው የቆመ ነው። ቁስ አካላዊነት ተፈጥሮን ሌላ ሳትሆን በእንቅስቃሴ ላይ ያለች፣ አንዱ በአንዱ እየተወሰነ በሚሄድበት ሂደት እየተመራች የምትሄድ፣ እርስ በርሱ የተያያዘ ቁስ ስብስብ አድርጎ ይመለከታታል። ተፈጥሮ እንዲሁ እንዳለች የነበረች እንጂ በማንም ውጫዊ ኃይል አልተፈጠረችም ብሎም ያምናል። ከዚህ በተጨማሪ ቁስ አካላዊነት የሰው ልጅ ሁሉንም ነገር ማወቅ አይችልም አይገባውም ከሚለው የሐሳባዊያን ፍልስፍና በተለየ መልኩ ራሱ ቁስ አካላዊነትንም ሆነ ተፈጥሮ የሚመሩበት ተፈጥሯዊ ሕጎች በሰው ልጅ ሊታወቁና ሊደረስባቸው የሚችሉ ናቸው ብሎ ያምናል በማለት ሁለቱንም ጽንሰ ሐሳቦች እጅግ ማራኪ በሆነ መንገድ አቀረበች።
ፍቅርተ ከላይ ያነሳቻቸውን ጽንሰ ሐሳቦች አብራርታ ከጨረሰች በኋላ አየለ ከቤት ውስጥ በዚህ ላይ ተጨማሪ የሚደረግ እንዳለ ጠየቀ። ሌላ ተጨማሪ ለማድረግ የፈለገ ሰው ስላል ነበር ራሱ ለኛለውን ተጨማሪ ማብራሪያ መስጠት ጀመረ። ስለ ዲያሌቲክስ ፍቅርተ በደንብ አድርጋ አቀርባንላለች። እኔ መጨመር የፈለኩት የቅራኔ አይነቶችን በተመለከተ ከሶሻሊዝም ጋር ተያይዞ የተወሰኑትን ይበልጥ ለማብራራትና ተጨማሪ ሐሳብ ለመስጠት ነው። የቅራኔዎች ህግ ጋር ተያይዞ ፍቅርተ እንዳስቀመጠችው የሚታረቁና የማይታረቁ ቅራኔዎች አሉ። ለምሳሌ በካፒታሊስቱ ስርዓት ውስጥ በላባደሩና በካፒታሊስቱ መካከል ያለው ቅራኔ የማይታረቅ ቅራኔ ነው። በዚህም የተነሳ በእነዚህ ተቃራኒ መደቦች መካከል ያለው የመደብ ትግል የሚፈተው በጠመንጃ ብቻ ነው። ለዚህ ነው ማኦ ሴቱንግ ስልጣን የሚገኘው ከጠመንጃ ፈሙዝ ነው ያለው። የአይነቱ ቅራኔ ከፍተኛ ደረጃ ላይ ሲደርስ የስርዓት ለውጥን ያስከትላል። የመደብ ልዩነት በሌለበት ሁኔታ ሊኖር የሚችለው ቅራኔ ግን የሚታረቅ ቅራኔ ነው። ያ ማለት በቀላሉ በመወያየት ሊፈታ ይችላል ማለት ነው። ሌላው ከቁስ አካላዊነት ጽንሰ ሐሳብ ጋር ተያይዞ ፍቅርተ እንዳለችው መጀመሪያ ላይ የተፈጠረው ቁስ ነው። ሐሳብ ሌላ ሳይሆን በሰው ልጅ አእምሮ ውስጥ ከቁስ ላይ በሚፈጠር እይታ የሚፈጠር ነጸብራቅ ነው። ሐሳባውያን ግን በመጀመሪያ መንፈስ ወይም እግዚአብሔር የሚባል እንደነበረና እሱ ዓለምን ወይም ቁስ የሚባል እንደፈጠረ አድርገው ይመለከቱታል። በመሰረቱ እግዚአብሔር አለ ብሎ የሚያምኑ ሰዎች እሱ መንፈስ ነው ብሎ እስካሉ ድረስ ከሰው ልጅ ወይም ቁስ በፊት ሊኖር አይችልም። ስለዚህ እግዚአብሔር የሚባለው አለ ከተባለ ከሰው በታች የሆነ የሰው ልጅ ውጤት ወይም ሐሳብ እንጂ ሌላ ሊሆን አይችልም በማለት አብራራ። ተሾመ ፍቅርተ ስለ ቅራኔ ሕግ ስታወራ እሷን በማድነቅ መልክ ከማየት ውጪ የምትለውን በደንብ አልያዘም ነበርና አሁን አየለ ሲያብራራ መረዳት ብቻውን ሳይሆን ምን ማለት እንደፈለገ ገባው። ግን ያስተሳሰብ አልተዋጠለትም። ምክንያቱም የመንግስት ለውጥ ለማምጣት የግዴታ ጠመንጃ ማንሳት ያስፈልጋል የሚል አንድምታ ስለሰጠው ነው። ማህተመ ጋንዲን አስታወሰ። እሱ ያለምንም ጠመንጃ ሰላማዊ በሆነ መንገድ ህንዶችን ነፃ እንዳወጣ አንድ ህንዳዊ የሂሳብ አስተማሪውን ነግሮታል። በዓለም ላይ ጠመንጃ ሳይሆን በሰላማዊ ትግል የመንግስት ስልጣን የተሸጋገረበት ብዙ ምሳሌ መጥቀስ ይቻላል። በሌላ በኩል ደግሞ እነሱ እንደሚሉት ኢትዮጵያውያኖች በጠመንጃ ፈሙዝ ነው ከቅኝ ግዛት የወጡት። ነገር ግን የቅኝ ግዛት ጥያቄ የመደብ ትግል አይደለም። ታዲያ ለምን እነ ማርክስ ሁለቱንም አማራጭ ማስቀመጥ ተሳናቸው? ነው ወይስ ተላለቁ እያሉን ነው በማለት ራሱን ጠየቀ። ይህ ግራ ያጋባው እንጂ ተሾመን ከሁሉም በላይ ያስደነገጠው የእግዚአብሔርን አለመኖር ሲሰማ ነው። ይህንን ሲሰማ ቀደም ሲል እንደገመተው በእርግጥም የሙሴ አስርቱ ትእዛዛት በያፓ አስርቱ ትእዛዛት ህጎች ሙሉ በሙሉ መተካታቸው አረጋግጠ። ከእንግዲህ ወዲያማ አስርቱ ቃላትን መጠበቅ ምን አስፈለገ? እንኳን ቃሉ ቀርቶ እግዚአብሔርም የለም ተብሏል። ሕይወት መጀመሪያዋም ሆነ መጨረሻዋም እዚሁ መሬት ላይ ሆኗል። ሞትም ዓለማዊና ዘላለማዊ ተብሎ በሁለት መከፈሉ ቀርቶ ሁለቱም አንድ ላይ ተቀላቅለው የቀረው አንድ አይነት ሞት ብቻ ሆኗል፣ ዘላለማዊ ሞት። አንገቱ ላይ ማተብ አስሮና ነጠላ ጠምጥሞ እሁድ እሁድ ሳያሰልስ ወደ ቤተ ክርስቲያን የሚሄደው ቆርቦ ከመጣ በኋላ ውሃ ቢነካኝ ከሰው ጋር ብጣላና በለቀስ ቁርባኔ ይረክሳል እቀስፋለሁ፣ አስርቱ ቃላትን ብተላለፍ ጌታ ሁሉ ቦታ ላይ ስላለ ያየኛል እያለ ሲፈራ የነበረው ሃይማኖተኛው ልጅ ዛሬ ያ የነገስታት ንጉስ የሆነው እግዚአብሔር መንፈስ ነው። እኛን የፈጠረ እሱ አይደለም። አለ የሚባለው ከሆነም ሊሆን የሚችለው ሐሳብ ወይም መንፈስ ስለሆነ ከኛ ከቁሶች የሚፈጠር ነው ተብሎ ሲነገረው እንዴት ሊሆን ይችላል ብሎ እንኳን አለመጠየቁ ገረመው። ይህንን እያወጣና እያወረደ ሳለ አባቱ ልጅ ሆኖ እሱ የተናገረውን ዘወትር እያነሱ የሚስቁበት ታሪክ ትዝ አለው። አቶ ማስረሻ ልጆቻቸው እንደሳቸው ፈሪሃ እግዚአብሔር እንዲያድርባቸው በማሰብ ዘወትር ሃይማኖታዊ ስነ ምግባርን ያስተምራሉ። ታዲያ አንድ ቀን ተሾመ የአምስት ዓመት ልጅ እያለ አባቱ አጠገባቸው አስቀምጠውት እንደተለመደው ማስተማር ይጀምራሉ። ስማይ ልጅ፣ እግዚአብሔር የለም ብለህ መጥፎ ድርጊት መፈጸም የለብህም። ሟሸት፣ ምስርቅ፣ ከሰው ጋር መጣላት፣ እናትና አባትን አለመታዘዝ ወዘተ በእግዚአብሔር ዘንድ የተጠላ ነው። ከእግዚአብሔር ደግሞ መደበቅ አይቻልም። ሁሉንም የምንሰራውን ኃጢአት ስለሚያይ በመጨረሻ ላይ በቅጣት ለሰይጣን አሳልፎ በመስጠት ለዘላለሙ በገሃነመ እሳት ውስጥ እንድንኖር ያደርገናል። እግዚአብሔር ደግሞ እኛ እናየውም እንጂ እሱ ሁሉም ቦታ ስላለ ያየናል እያሉ ነግሩታል። ተሾመ አባቱ የሚሉት ነገር እየገባው አልነበረም። ያለ የሚባለውን እግዚአብሔርን እሱ ማየት ስላልቻለ ለአባቱ ብቻ የሚታያቸው አድርጎ ወስዶ አንዴ ጠረጴዛውን፣ አንዴ አልጋውን፣ አንድ ጊዜ ጣሪያውን፣ ሌላ ጊዜ ሶፋውን በጣቱ እያመለከተ እዚህ ጋር አለ፣ እዚህ ጋስ፣ እዚህ ጋስ እያለ ይጠይቃል። አባቱም አዎ አለ፣ አዎ አለ እያሉ ይመልሳሉ። በመሃሉ ተሾመ የሆነ ነገር መቀመጫው ላይ የወጋው ይመስል ከወንበሩ ተስፈጥሮ ተነሳ። አባቱም ግራ በመጋባት
ምን ነው ምን ሆንክ ይሉታል። ተሾመ ፊቱ ላይ የመደንገጥ መልክ እየታየበት አይ አባዬ እግዚአብሔር ድንገት እዚህ ሶፋ ላይ ከሆነ እንዳልቀመጥበት ፍርቼ ነው በማለት ከልብ እንዳሳቃቸው አባቱ ሁሉ የሚያወራሉ። እንግዲህ ለእግዚአብሔር እንዴ የሚጨክነው ልጅ ነው ዛሬ እግዚአብሔር የለም ሲባል ሳይንግራግሪ ተቀበለው። እንዲያውም እዚህም ዛማለ እየተባለ ከላዩ ላይ ሆኖ ሲያስፈራራው የነበረው ነገር የተራገፈለት እስኪመስለው ድረስ ሳይቀበለውና ሳይመቹ አልቀረም። ፍቅር ተባቀረበችው የዲያሌክቲካል ማቴሪያሊዝም ጽንሰ ሐሳብ ላይ የተለያየ አስተያየቶችና ጥያቄዎች እየተነሱ በሰፊው ውይይት ከተደረገባቸው በኋላ ዓለሙ ስለ ሂስቶሪካል ማቴሪያሊዝም ያብራራ ጀመረ። ለተሾመ የሱ ትምህርት እንደ ፍቅርተ ትምህርት ብዙም ከለመደው ነገር ወጣ ያላለውንበትም ፍልስፍናው የተመሰረተው በማምረት ሂደት ላይ ተመስርቶ በሰዎች መካከለና በሰዎችና በማምረቻ መሳሪያዎች መካከል ባለው ግንኙነት ላይ እንደሆነ ባለሙ የተብራራ ሲሆን በአመራረት ሂደት ውስጥ በሰዎች መካከል የሚኖረውን ግንኙነት መሰረት በማድረግ አምስት አይነት የኢኮኖሚ ስርዓት ማህበሮች እንዳሉ ገልጸ። እነዚህም ጥንታዊ የጋርዮሽ ስርዓት፣ የባሪያ ስርዓት፣ የፊውዳል ስርዓት፣ የካፒታሊስትና የሶሻሊስት ስርዓት ተብለው እንደሚጠሩ አስተማረ። ተሾመ በተለይ ጥንታዊ የጋርዮሽ ስርዓት የሴቶች የበላይነት የነበረበትና ልጅ በአባቱ ሳይሆን በእናቱ ስም የሚጠራበት ዘመን እንደነበር ሲማር እነ ማርክስ ከሚሉት በተጨማሪ ስድስተኛ የኢኮኖሚ ስርዓት ማህበር ሊኖር ይችላል ብሎ ማሰበ። ያም ሌላ ሳይሆን እንዳሁኑ አያያዛቸው ከሆነ የሴቶች የበላይነት የሚረጋገጥበት ዘመናዊ ስርዓት ሊመጣ እንደሚችል ገምተ። እርግጥ ስርዓቱ የሚኖር ከሆነም ዘመናዊ የጋርዮሽ ስርዓት ሳይሆን ዘመናዊ የተናጠል ስርዓት ነው መሆን ያለበት አለ። አሁን በሰለጠኑት አገሮች እንደሚስተዋለው ልጅ ወልዶ ላለመስቀይ ሲሉ በኦፕራሲዮን ይወልዱ የነበሩ ሴቶች ዛሬው ደግሞ እሱን በመሻሻል ባል ሳይያገቡ ወይም እርስ በርሳቸው ተጋብተው ብቻቸውን እየኖሩ ስለሆነ እንዲህ አይነት ሴቶች ቁጥራቸው እየበዛ ሲሄድ ያለ ተረጥር የሥራቱን መሆን አለበት ብሎ ማሰበ። ይሄንን ያስብ ይያለ ቀናሲል ፍቅርተ አይናይኑን ያያየች እንደሆነ ተመለከተ። ከስቲያይቷ የሰጠችውን ትምህርት አስመልክቶ የሷ አስተያየት ምን እንደሆነ ማወቅ እንደምትፈልግ ስለገበው አራቱን ጣቶች አጥፎ አውራጣቱን ወደ ላይ በማቆም ምርጥ ነው የሚል አይነት መልእክት አስተላለፈ። በርግጥም ከሚጠብቀው በላይና ካለሙ በተሻለ መልኩ አቀርባለች። ታዲያ ይህ ራሱ ሴቶች የበላይ የሆኑበት ስድስተኛው ዘመናዊ ስርዓት ማህበር እንደሚኖር አያመልክትም? አለ በውስጡ።